חנה בלן, התולדות קרוע מבל גטר, כתם גטר מתולדות, אזור נפולג'י הדקוי. חנה מבל עושים כזה אגר נתקבל קוט, יו זה אגר סנגבה, סמאצ'ו מקייר על לבאצ'ו סתבנה, סמי באתיופיה, סוול לדולג'ו צ'יסט איסם, יקאבה יבל נבר. የካባ የሚባለው ስም ከካባ የመጣ ነው ትርጉሙ ማለት እናቴን ስጠይቅ ወላጆች ስጠይቅ እኔ የነገሩኝ ካባ ማለት ቄሶች የሚለብሱት ቄሶች ወይም ሙሽሮች የሚለብሱት የክብር ልብስ ነው ከዛ የተነሳ ይህ ትርጉም ማለት የስሙ ትርጉም እኔ የትልቅ እህት አለች ሁለተኛ ነኝ ሴት አዝ ከዚህ ተነሳ ለእናቴ ብርቅ እንደሆንኩኝ ክብር እንደሆንኩኝ ስታሰደይ ማለት ይህን ስም ስወለድ የሰጠሽ ስም አሁን ግን የሚጠራው ሃና ነው ሃና በሚባለው ነው ሃና ነው የሚባል ስሜ አይጋ ሁለተኛ ነው የተወለድሽው ሁለተኛ ሴት ነሽ ስለዚህ ሁለተኛም ተወለድሽ ብርቅ ነሽ ከን ለናቴ ለሌላው ምን ተወለደ ሲባል በአብዛኛው ጊዜ በገጠር እንደምሰማው ማለት ወንድ ሲባል የበለጠ ደስ ይላቸዋል በተለይ ሁለተኛ ሲወለድ አንድ ሴት ካለ ሁለተኛውን የሚጠብቁት ወንድ ወይም መጀመሪያው ወንድ እስከሆነ ድረስ አስከኛ የመጀመሪያ እህቴ ሴት ናት ሁለተኛዋን ሴት ሲሆን አዝምንት በዚህ ምክንያት ሰው እንግዲህ ሌላውም ትቀደሳል አላቸው መሰለኝ እንደ ተረዳሁት ከንኮላጆች በዛ ምክንያት አዚህን ስም በጣም ይሄን ስም ከማን ብዙ ሰው አሰሚውም ብርቅ ስም ነው ስሙም ብርቅ ነው ትርጉሙም ብርቅ ነው ደስ የሚል ስም ትርጉም ያለው ነው የክብር ስም ነው ቄሶችና ሙሽሮች ነው እንግዲህ ሰው የሚለብሱት ይልብስ ይሄን ካባውን ማለት የሚደረቡት እና ለእናቴ ጌጥ ነይ ቆንጆ ነይ የሚለው ነው ነሳ ነው ይፈሳው ለቦታ ሲቶች ነው ይፈልገችው እዚህ ሲፈልገው ሳይሆን ቢሆንም ፈልጋም ባይሆን አምላክ የሰጣት ነው ስለዚህ ሌላ የሚለውን ማዳም አታሳታዳምጥ በራሷ የራሷን ስሜት ትልቅ እህቴ ሴትም ብትሆን እንደሷ ጥሩ እንዳገለገለሻት ነው ጥሩ ልጅ እንደሆነሽ ነው በሷ በኩል ሴትም የበለጠ ሴትም ቢሆን ጥሩ ነገር እንደሆነ ነው ግን በገጠር ያው በርሻ አስተምስደደሩ ሴቶች ርሻ ስለማያርሱ እንግዲህ ለአባት ማን ይረዳል የሚለው ነው ማንኛውም ሴት ልጅ ለናት ያው ሴቶች ቤት ነው የቤት ስራ ነው የሚሰሩ ሆጭ ቢረዱም ብዙም እንደወንድ አርገው አያርሱም አይረዱም ብዙም እርሻ ገጠር ስንኖር ማለት በዛ ምክንያት ነው ለእናቴ ምንም እንግዲህ ለሷ በጣም ረዳት ነን በጣም ንረድተናታል ማስተሰን ይሃልም ሁለት እህታች እህቴ ጋር ሁኛ ብዙ ነው ስንረዳይ ነበር ከዛም በኋላ ያው ወንዶች በነሱ ፍላጎት ማለት ፍላጎትም ሳይሆን አምላክ በሰጣቸው ደግሞ እኔ እህታች ያሉት ወንዶች ናቸው እቤታችሁ ምን እንደሚመስል ትዝልሻል አዎ በጣም አስተውሳለሁ የነበርነበት ትንሽ ማስተሰን እኛ አካባቢቱን ማስተሰን ትንሽ ገጠር ነች ከዛ ገጠር ቦታው በጣም አካባቢው ተራራና እርሻ ብዙ እንት ነው መታይ ብዙ አረንጓዴዎች ዛፎችን ብዙ ዱር ጫካ ነው የምታዩ በአካባቢው እኛ አካባቢ የነበርንባቸው ወደ
ሀያ የሚሆኑ ቤተሰቦች ነበሩ። ምልሽ ይሁዲዎች የነበሩበት ማለት ከዛ እንግዲህ ይከፋፈላል። አንድ አካባቢ የነበርንበት ግቢ ያው የይሁዲዎች ሰፈር ተባለ። ወደ 20 የሚሆን ቤተሰቦች ነበሩ። ማስታወሶን ያህል ሁሉም ዘመዳሞች ናቸው ለነበሩ። አንዳንድ ከውጭ የመጡ ቢኖሩም ያው በአጠቃላይ ወደ 20 የሚሆኑ ቤተሰቦች ነበሩ። እና አካባቢ ምን እንደሚመስል ነበር፣ ይህን ደስ የሚል ነበር። በተለይ እርሻ በእያንዳንዱ ጓሮ እርሻ አለው። እያንዳንዱ የሚፈልገውን ይዘራል። በእርሻ ወቅትም ያው ታያለሽ፣ የእርሻው ደግሞ ሲደርስ ደግሞ እያንዳንዱ ሲያጭድ ኑብሉ ሲሉን፣ በተለይ በዚህ ወር የኢትዮጵያ እህል የሚደርስበት ወቅት ነው፣ እየተዘራው የሚበስልበት ወቅት ነው። መስከረም ወር ቅዱሳን ዓመት በዓሉን ይዞ ይሄ በዓል አዲስ ዓመት ነው እንቁጣጣሽ እየተባለ በየቤቱ ያላቸውን የደረሰውን ኑ ብሉ እየተባለ የሚጠራበት ይህን አስታውሳለሁ። እና ይሄ ወር ያው በዓልም ስለሆነ በዓመት በዓሉም እያንዳንዱ ቤተሰብ እየሄድን ስንበላ እንደነበር አስታውሳለሁ። ከፍቶች ወጣ ስትይ ደግሞ ከፍቶችን ታያለሽ። የከፍት እርባታ፣ የፍየል፣ የበግ፣ ጓሮች ደግሞ ዶሮቹም አሉ። ይህ እነዚህን አይነቶች ብዙ እንታያለሽ። ያው ገጠር ይህ ነው በብዛት የሚታየው። የእናንተ ቤት አቀማመጡ ከብቶቹ ጋር የት እንደነበሩ፣ የእርሻ ቦታ የት እንደነበረ ትዝ ይልሻል? ትዝ ይለኛል። እኛ የነበርንበት አሁን ቤታችን ያው የሳር ቤት ነው። ጎጆ የሳር ቤት ትልቅ ቤት አለ። የምንኖርበት ጎጆ ቤት አለ ነበር። የእኛ ቤት ከሚቶች ቤት ፊት ለፊት ነበረ። የሚቶች ቤት በጣም ትልቅ ቤት ነበር። የእኛ ትንሽ ነበር እና ከእነሱ ፊት ለፊት ነው። የእኛ ቤታችን የእኛ ቤት እና የሚቶቼ ቤት የእናቴ ወላጆች ቤት ነው የነበረ። ፊት ለፊት ነው፣ በሩም ታይዋለሽ። እና የሀኛ ሮጠን ከቤት የሁኘው በኢትዮጵያ ጨልም ካለ ያው በጣም ያስፈራሻል። እንደዚህ ሀገር መብራት የለም እና ሩጥ ብለሽ ቀጥታ እንትን ቤቱን ክፈችል ብለሽ የቤቱ መብራት የቤቱ ሰዓት ይነድልሽ ና በዛ ሩጠሽ የምንደርሽበት ነው። ይህን ያስተውሳለ ቅርብ መሆኑን። ሌሎች ደግሞ ጎረቤቶቻችን ጥቂት ሳብ ሳብ ሚል ሁሉም የሳር ቤት እንደሆነ ቤቱ አንድ አይነት ነበረ። የቤቱ የጎጆ ቤት መርገሙ መሀል ላይ መርገም ጎጆ ነበር። ሴቶች የወር አበባ ሲቀበሉ ወይም ስትወልድ ከዛ ቤት መርገም ጎጆ ከሚባለው ቦታ እየሄደሽ የምትቀመጥበት ቤት ነበረ። ቤታችን ውስጥ ምን አቀማመጡ ምን ምን እንዳለ ትዝ ይልሻል? ቤታችን የኛ የራሳችን የነበርንበት ቤት ልክ እንደዚህ ሀገር ሶፋ ምናምን እንደነበረ መደብ ነበር፣ ከጭቃ የሚሰራ መደብ። እዚህ ሀገር የሶስት ሶፋ የሁለት ሰው ልክ እንደዚህ አይነቱ ነው፣ ግን ከጭቃ የሚሰራ ነበረ። ከትልቁ በላይ የወላጆች አልጋ ነበር፣ ትልቁ መቀመጫ ማለት መደብ። መደብ እንግዲህ ሶስት መደብ፣ ሁለት መደብ ነበር መደብ። ከመደቡ አንዱ ትልቁ መደብ በላይ የወላጆች አልጋ ነበር። የወላጆች መኝታ ቤት አልጋው ከእንጨት ነው የሚሰራ፣ ከወይራ እንጨት። ማስታወሰውን ያህል ሀገራችን በጣም የወይራ እንጨት ክትክታ፣ ወይራ ጠንካራ ስለሆነ ብዙ ነገር ከወይራ ነው የሚሰራ ነው የሚሉ፣ ጥሩ ነው ጠንካራ ነው ስለሚሉ ከወይራ እንጨት ነው የሚሰራ። እና አልጋው ከእንጨት የተሰራ ያን አልጋ አስታውሳለሁ። ጠፍር መደብ ሰው የሚቀመጥበት ነው። ከዛ እንደ ጓዳ ነገር ይወጣል ክሞ ከደር ከዘ ያጓዳው ወደዛ ልፍ ስቲ አልጋውን ነው የምታየው። የወላጆች መኝታ ማለት እንግዲህ ምክንያት ይኖሯቸዋል ለምን እንደሆነ እንደዛ የሰሩት። እንደዚህ ሀገር የሚዘጋ ሀይደር ራሱን የቻለ አልነበረም። የመኝታ ክፍሉ ራሱን የቻለ አልነበረም። ግን ማስታወሰው እነዚህ ላይ መደብ ነበር። ከመደብ ወደዛ ጥቂት ገባ ስትይ መኝታ ቤት አለ። ከመኝታ ቤት ደግሞ በቀኝና በግራ ጓዝ የሚያስቀምጡበት የራሳቸው የእናቴ አባቴ ሸማቃ ሰሪ ነበር። የእሱን በዛም ያስቀምጥ ነበር። ከዳሩ ማለት እንደ ጓዳ ነገሮች የሆነ ቦታ የሚያስቀምጡበት ካልጋው እንበል የምኝታ ክፍል እንደ ምኝታ ክፍል ነው። እና ምንም ዝግ ባይሆንም
ያው ወደ ውስጥ እንደ ጓዳ ነገር አለው ትንሽ ደሞ ማለት ይቃም ነው መስቀም እንደዛ ከዛ እቃ ማስቀመጫ ምን አለ ከዛን ያ ዝም ብሎ ነው አሁን የምልሽ ዝም ብለሽ ነው የምታቋሚው እቃውን የሆነ እቃም ተስቀምጅበት የለም ከዛ አንደኛው መደብ ላይ ደሞ መደብ ደሞ ጎታ ነበር አንድ ማስተሶ 3 ያህል ጎታ ትላልቅ ነው ጎታው በሰው ቁመት ልክ የሚሆን ጎታ ሀዛ ጎታ ውስጥ እያንዳንዱ እህል አለው ገብስ ጤፍ ሽምብራ እንግዲህ ያ ነው እቃ መያዣችን ማለት እህል መያዣው በጎታው ከጎታ እንግዲህ መደቡ አለ ቢሻል ከመደቡ ጥግ ያን የምታዩ ጎታውን ያ ጎታው ህጭቃ ነው የሚሰራ እንደምን ልበለሽ እዚህ ሀገር ያው የእቃ መክተቻ ነው ስንዴ ጤፍ እነዚህ ነው የሚይዝ የነበር ከጎታው ወደዛ ማድቤቱ ነው ነበር በማድቤት እንግዲህ ያው ምግብ ይበሰናል እንጀራ ያለው ወጥ ከዛ ውስጥ ነው ያን እዛ ደግሞ ማድቤቱ ሰዓት እንጀራ የሚጋገርበት ነበር ያን ሰዓት እንግዲህ የምድሩ ላይ ነው ሰዓት በእንጨት ነው የምንጠቀም ነበር ከዛ ግድግዳው ከምናነድበት እንግዲህ ከዛ ወደዛ ግድግዳ ነው ያለ ከጎታ ላይ ይሻል ጎታው ማድቤቱን የሚከተረው ከዛ ወደዛ ብሎ እንትና አለ የማማድ ቤተ ማድ ቤቱ ያው ምና እንጀራ የሚጋገርበት በተለይ ዛ እንጀራ ነው የሚሰራ ከዛ ግድግዳው ላይ ምን ነበር እንትን እንደ ምን ነበር የሚሉታይ የቃ ማስቀመጫዎች ቋች እንደ ቋት ነገር ነች ትናንሽ ነገር እንደ ጌጥ እናቴ የሰራሽው ማለት ከዛ ካንዷ ማስተሰን ቋት ነው የምትለው ካንዷ ቋት የድሪቃ የሃቪል ምናምን እናስቀምጥበት ካንዷ ድባም ሆነ ያው የቃንትንስ ስንደርሽን የራሽን የግልቃችን ካንዱ ደሞ ሌላዎች ደሞ ወደ እንግዲህ እንትን ያለው መደዳ አለው 3 4 ይሃል 5 እንደቃው የብርሌ ማስቀመጫ እንደ ዋንጫ ነገር ነው ያ ማስቀመጫ ቦታ እዛ ብሪለውን ታይዋልሽ ጌጥ ነው እነዚህ ነገሮች የምታስቀምጥበት ቃ ነበር ማለት ከዛ ወደ እንግዲህ ወደ ቀኝ ልበለው ወደ ቀስተጅ ሁለት ወፍጮ ነበር ወፍጮ እንግዲህ ምንፈጭበት ትልቁ ወፍጮ ነበር እናቴ የምትፈጭበት እንግዲህ አቀማመጡ እናቴ የምትፈጭበት በሷ ቁመት ልክ መሆን አለበት እንደዚህ ስትፈጭ እንትን እንዲያመቻት ማለት ከዛን ትንሽ ቁማ ነው እንደዚህ ቁማን መፍጨበት ቁጭ ብሎ መፍጨት አይመችም ቁመሽ ነው መፍጨው ያው መፍጨው ደሞ ደንጊያ ነው የሚሰራ ደንጊያውን ተጠርቦ ምን ብሎ ያው እነሱ ያቆበታል ይሄ አንዱ ሁለተኛው ወፍጮ ከዚህኛው ግርድፍ አርግሽ ከዚህኛው ያው መሰለቂያ ነው የሚሉት እንትን ደቀቱን ይበለጠም ታደቅበት ማለት እዚህ ሁለተኛው ወፍጮ ነበር ሶሶ ከዛን የውቋት አለ እየፈጭሽም ታስቀምጭበት ያን እና አንዳንዴ ለእናት የረዳ ነበር እዚህና ስለዛ አዛራሳው እንጂ ከመደቦች መሃል የእንግዳ ሲመጣ ቡና የሚፈላበት ወይም ወጥ የምሰሪበት ትንሽ 3 ጉልቻ ሆኖ ሰዓት የምታነጅበት አለ ከዛ ላይ ነው ቁጭ ብለሽ ሰዓት የምትሞቂበት ወጥ የሚሰራበት ንፍሮ የሚጣልበት የተለያየ ነገሮችን የሚበሰልበት የእንግዳ ብቻ አይደለም በአብዛኛውን ጊዜ ንበል እንግዳ ሲመጣ ቡና ሀዛ ከሆነ ከማድቤት ውስጥ ካልኩሽ ሀዛ ወጥና የምትሰራ ያለሽ ሌላ ሰው ይሰራል ማለት ነው ይህኛው ከተያዘብሽ ይህኛው የሳት ግን በአብዛኛውን ጊዜ ሳ ሰዓት አይጠፋም ሁልጊዜ ቤቱንም የሚያሞቀው የዛ ሰዓት ነው ብትታበሲም ባታበሲም ሰዓት ሀዛ መገኘት አለበት ሁልጊዜ እና ያ መሀል ላይ ነበረ ከዛ ነው ወፍጮ እንዳልኩሽ ወፍጮ ምንፈጭበት ፊት ለፊት ማስተሰው ጓዳ ነበር ከዛ ጓዳ ሀዮች ነው የሚታሰሩበት የነበር ፈረስ ወይ ማህያ ያለ እዛ ነው የነበረ ከዛ በላይ ማስተሰው ቆጣ አልጋ ነበር ከዛ ቆጣ አልጋ ላይ ምን ተኛ ነበር እኔ ምተኛ ማለት እኔ ያው ህቶቹ ጋር ሆኜ እና ማስተሰው ዛሬ ማለት ማስተሰው እንዴ ተዛልጋተኛ ነበር ያስፈራሻል ስለሽ አታች ፈረሶች አሉ ፈረስ በላይ ቆጣ አልጋ
አልጋ ማለት እዛ ይሄን ነገር አስተውሳለሁ። ላለ መሰላል አለ ይሰሩልሻል። እዛ ላይ ለመሰቀ ይህን በጣም የሚያውቁታል። እንዳየውም እንዳይመታሽ ፈረሶችም እንዳይነኩሽ እንትን አለ። ግን ቢሆንም እነሱን እያየሽ የዛሬ ልጅ ሲያሁን ከመኝታው ዳር ፈረስ ሰሪለት እንደ ገደል ነው የሚገባ። እና ይህን አስተውሳለሁ ከቤት ውስጥ የነበሩትን ማለት እንግዲህ በተለያዩ ምክንያት ራሳቸው ያውቃሉ ለምን እንደሆነ ቤት የሚያስሯቸው ወይም ደግሞ ጓዳ። ግን ጓዳ ነው ራሱን ይችላል። ቢሆንም ያው ቤት ውስጥ ማለት ትችያለሽ። ያው ሳር ለሀዮች ሳር የሚበሉት እና ይህን ነው ቤቱን ማስታወሶ። አንድ ወደው ማስታወሶ ምንድን ነው በሩ በጣም እንትን የለም እንበል ሌባ ልምጣ ልስረቅ ቢል እንደሚመስለኝ ከሆነ በቀላሉ ከእንጨት ነው። ያው በደንብ እንደዚህ ሀገር በር ጠብቅ በር አይመስለኝም ነው ሳስታውሰው ማለት በቀላሉ መወረሪያውን ክፍታለሽ የምትገቢበት ቤት ነው። ይህም ሲል እንደሚመስለኝ ከሆነ በጣም እምነት ስላለ ማንም አይሰርቅም ስለሚባል ነው ይመስለኛል። ሌባ እኔ ማስታውሰውን ያህል የሚቶች እንዳልኩሽ ቤታችን ቅርብ ነው። እኛ ቤት ፊት ለፊት ስለነበር መሀላችን ላይ ትልቅ በረት ነበረ። ከበረቱ የከፍቶች ብዙ ከፍት የሚኖሩበት ነው የነበረ። ከዛን ከፍቶችን ሌባ ወስዷቸው እንግዲህ የተወሰኑ ከፍቶችን ሌባ ወስዷቸው ተብሎ ሲፈለጉ አስታውሳለሁ። ይህን እኔ ራሴ ያየሁት ሳይሆን እና ያው በመነየው ፍለጋ ያም ያም ሲመጣ ሲጠይቅ እንደዛ ነገር ምንም ገልጸው ባይነግሩሽ እንደ ጠፋ ያው ጠፋ ምናምን ትበያለሽ ትሰማያለሽ። ከጎንዛ ሲፈለግ ይሄን ነገር አስታውሳለሁ። በከፍቶች የሚቶችን ማለት ነው። ስራ ነው በመጀመሪያ ትዝ የሚልስ ወይስ ጨዋታ? በልጅነትሽ ጨዋታ ጨዋታ በገጠር ብዙ ጨዋታዎች አሉ ነበሩ። እኔ ስጫወት የነበረ ያው ከአካባቢ ልጆች ጋር ኳስ ጨዋታ እንለው ነበር። በቡድን እየሆነ እንጫወት ነበር። በተለይ ቅዳሜ ቀን ሲሆን እረፍት ባለ ቀን እኔን ጨዋታዎች ገበጣ ጨዋታ ነበር። ኳስ ጨዋታ ከአሮጌ ጨርቅ ወይም ከሆነ ከቅጠል የተሰራ የሆነ ራሳችን የምንሰራው ማለት ወይም ከክር ሀዛም ህዛም ጠርቀቅም ሽንሰራ ነበር። ያን ኳስ አድርገን እንደዚህ እየመታን እንጫወት ነበር። አንድ ሰው ሁለት ሁነን ማለት አንዷ ለእኔ ትጥልኛለች ኳሱን ከዛ እኔ መምታት አለብኝ በሆነ እንጨት ነገር። እንዲህ አይነት ነው ኳስ ጨዋታ ማስታወሰኝ ነበር። እዛ መታና እዛ የምጠብቃለሽ እንደ በር ነገር ማለት እዛ የምጠብቃለሽ ከመሀል አሉ። ያንን ኳስ የሚነካት ያ ኳስ ተተነካሽ ያው የተወድቃለች ማለት ነው፣ ትወጣለች ከጨዋታው። እንደዘጋሽ እንበል የዚኛው ቡድን ስድስት ከሆነ የዛኛው ስድስት ከሆነ በረኞች አሉ። የዚኛው አዛ የዛኛው ከዛ ሆኖ ከዛ የጨዋታው አላማ ምንድን ነው? እነዛ ልጆች እያሽ በኳስ እየመታሽ እንትን እንዲያደርጉ ጨዋታው እንዲወጡ ማድረግ አለብሽ። እንዳትነኪ ያ ኳስ ሲወረውሬ ሮጦ ማምጣት አለባቸው። ያን ይዞ ስመጡ ከዛ ድረሶች መመለስ አለብሽ። ቦታ ሸግቦታሽ ማለት እንደዛ የአይነት ጨዋታ አስተሳለሁ። ማለትም በመጀመሪያ አንቺ ትቆሚያለሽ፣ እኔ ቆም ሽመላለሽ፣ ሽመል ይዤ ያንዷ እንደዚህ ትጥልኛለሽ ኳሱ። ያችን እንዲህ መምታት አለብኝ። አብረሽ ያለችው ያቻው ያችኛዋ ለእኔ ኳሱን የእኔ ቡድን ማለት የእኔ ኳሱን ትጥልኛለሽ። ስትጥልልኝ እኔ በያስኩት እንጨት በእጅ አይደለም በያስኩት እንጨት እና ያችኛዋ በወዲያ በረኞች ወይም የነዛኞች ወደ ነዛኞች ነው መጣል ያለብኝ። ከያዙት ያን ኳስ ይዛ እንትን ማድረግ አለባት። የእኔዎቹን ክቡፃ መምታት አለባት። እንዳትመታ ያን ኳስ በደንብ ማድረግ አለብኝ።
ከዛን ህነሱ ደርሰን እነሱን እንትን ብለን መመለስ አለብን። እንግዲህ ወደ ቦታው ማለት እንደገና ቦታ መመለስ እዚህ ላይ ከሆነ ሩጫ ሀዛ ለሩጣ መመለስ አለብን። እነዛም እንዳይመቱ ማለት ቦታ መልቀቅ አለ እና ይህን ጨዋታ በጣም እንወደው ነበር። በአብዛኛው ጊዜ እንጫወት ነበር። እንደገና ደግሞ ገበጣ ገበጣ ጨዋታ ደግሞ ያው ለእያንዳንዱ ወቅት አለው። ይሄ መቼም በክረምት መጫወት አንችልም በጭቃ ምክንያት ነው። በተለይ በበጋ ነው የምንጫወተው። የገበጣ ጨዋታ ገበጣም ቢሆን ያው በማስተውሶን ከውጭ አፈሩ ትጭሪና ስድስት በዚህ ስድስት በዚህ 12 ቤት ነው የምንለው። ያን ሰርተሽ እያንዳንዱ ቤት አራት አራት ጭንጫ ማስቀመጥ አለብሽ። ከዛን ያው እንትን አለው የጨዋታው እንትን እንደዚህ ስንጫወት ነበረ። እንበል ሶስት ከሆነ እያንዳንዱ ቤት እንከፋፈላለን። ለእኔ እንበል ስንት ስንት እንከፋፈለው? አምስት አራት አራት ሶስት ሶስት ከሆነ ሶስት ከሆነ ሁለት ከሆነ ስድስት ለሷ ስድስት እንደዛ ሁለት ከሆነ ሁለት ከሆነ እሷ 12 ቤት 6 ቤት አላት፣ የኔ 6 ቤት አለኝ። እዛ እንሻኮታለን። በሸክት ያጠቃ መጀመሪያ ይጀምራል። ከዛ ጭጫውን ብቻችን እንትለ ማን እንደሚጀምር እኔ እንዳንባባል ማለት እኔ ጀምራለሁ ካልኩኝ እሷ እኔ ልጀምር ትችላለች። እንደዛ እንዳንሆን አዝ እንደዚህ ሸክት በሸክት እዚህ ሀገር እንደዚህ እንደሚሉት ምንድን ነው ራ የሚባለው ነገር ኤቨን ኒያር ሚስ ፍራንድ የሚባለው ማለት ነው። አዝ እንደ በእኛ ሸክት ነው የምንለው፣ ያው ነው። እንደዚህ ሸክት ስንሸኮት እንደዚህ ማድረግ አለብን። እንደዚህ የሚያጠቃ አለ። አዝ እንበል እንደዚህ ሸክት ይባላል። ሸክት አሁን እንደዚህ ይችኛዋ እንደዚህ እኔ እንዲካረኩ እኔ ያጠቃው አምስት ያጠቃል ማለት ነው። ወይም ደግሞ እንደዚህ ካረገች እሷ በእኔ እንዲህ ያው ይሄ ያጠቃል ማለት ነው። እንደዛ የረሳሁት ግን እንዲህ ነው ጨዋታው። ከዛን ያጠቃ ሰው ይጀምራል። አንዳንድ እያን እንጥላለን ጠጠሩን ማለት አራት ጭንጫ ብዬሻለሁ ከእያንዳንዱ ቤት። ከዛን ጁሜ ይባላል ይሄ ቤት። አንዱ ያ ቤት መሙላት አለበት። የበለጠ ጠጠር ያለው ልጅ ያው ያጠቃል ማለት ነው። ሁሉን የእሷን ጠጠር በሙሉ መውሰድ አለብሽ ስትጫዋች ማለት አዝ የገበጣውን አልሽ። ማነው የሚያሸንፈው መጨረሻ ላይ? መጨረሻ ላይ ሁሉን ጠጠር ከኔ ሳደርግ ማለት ወይም እሷ ሁሉን እንትን ካረገሽ ያን እናጠቃለን። ካልደከመን እንቀጥላለን። ከደከመን ደግሞ ደህና ደሪ ለሌላ ጊዜ ደግሞ እንትን ማለት ሌላ ጨዋታ ደግሞ አንግሻ አንግሻ የሚባል ጨዋታ በአንድ እግርሽ እየዘለልሽ እሷን አዝለሽ የሆነ እዛ ወደዚህ ደርሰሽ ነይ ብለሽ የሆነ ቦታ ነበረን ክል የምንከድለው ክል እናደርግና በዛ ደርሰሽ ነይ። እሷ እንግዲህ እኔን መሸከም አለባት ወይ እኔም እሷን በአንድ እግሯ። በጣም ከባድ እንትን ነው እና ሁልጊዜ እንትን ነበር እንግዲህ አንድ ጨዋታ ሁልጊዜ ማጥቃት ትፈልጊያለሽ እና ሁልጊዜ እንጫወት ነበር። የጨዋታ ሳይሆን ዝም ብለሽ ራሱ ለመልመድ ለጨዋታ ውድድር ሲደረግ እንድታጠቂ የሚደረግ ይህን እናደርግ ነበር። ይህን ጨዋታ እናት አባት እየሆነ ቤተሰብ እየሆነ እየተዳርነ ባል እያገባነ ማስተንሶ ራሱ ሰው እየሞተ አሻንጉሊት ሰርተን እንደ ሰው አድርገን እየቀበርን እንደምናየው ማለት እንዲህ አይነት ጨዋታ ራሱ ልክ ህብረተሰቡ እንደሚያደርገው ትልቁ እኛም ይሄን እናደርግ ነበረ። የማስታወሰው አሻንጉሊት በመስራት በጣም ጎበዝ ነበርኩ። በጨርቅ ተወስጄ ጨርቅ ያው ልብስ ልብሶችን ተወስጂና እንጨት ተወስጃለሽ። እንጨት ስብር አድርገሽ አንገት ትሰሪላታለሽ። እንኳን ሌላ ጠቁራት አንገት፣ እጅ፣ እግር ታደርጊያታል። ልብስ ያው እንደምናውቀው ልብስ የባህል ልብስ እንጠልፍላታለን። ልብሷን እኛ ካልቻልን ለወላጆቻችን እናስጠልፋለን። ከዛን ጸጉሯን ሹሩባ በጥልፍ
ሹርባ እንሰራላት ነበር። አይኗን የሁሉን ነገር በጥልፍ እናደርጋለን። እንደዛ አድርግና ሸንጉልት እንሰራ ነበር። እኔ ራሴ ጠልፍ ነበረ። ያው ምንም እንደ ትልቆች ባይወጣም ሁልጊዜ እናቴ የምታደርገውም አድርገው ወድ ነበር። እናቴ ጥልፍ ስለምጠልፍ እሷም ደግሞ ትሰጠኛለሽ። አንዳንዴ እየተወጋውም እያልኩም ጠልፍ ነበረ። አዝና ጥልፍ ለአሻንጉሊት የሚሆን ጥልፍ ጠልፍ ነበር። የሙያ ጥልፍ ባልጠልፍም እና አሻንጉሊት በጣም ደስ ይለኝ ነበር። አሻንጉሊት መስራት የተለያዩ አሻንጉሊት ሴት፣ ወንድ፣ እናት፣ አባት ምናምን ህፃን ልጆች ያንዳንዱ በአቅሙ ያው አንቺ እኔ በተለይ አባት መሆን ወድ ነበር እና ሁልጊዜ እኔ የህብረተሰቡ መሪ የልጆች እነሱ መሪ ሁኜ እኔ ራሴ አባት ሁኜ አንዷን እናት ትሆናለሽ። እሷ እንጀራ ጋግራ እያመጣሽ እያቀረበችልኝ እኔ አባት ሁኜ እግሬን ስታጥበኝ አባት የመሆንበት ምክንያት ብዙ ነገር እናታደርጋለች ለአባት። ይህን ስለምናይ ይህ ነገር ደስ ይላል። በጨዋታ ላይ አንዳንድ ከኔ ከፍ ያሉ ከመጡ እነሱ ራሱ ያው እንግዲህ በእድሜም በሁሉም ነገር ያሉ ስለሚሆኑ እነሱ ያው እኔ ሌላ ትልቅ ወንድም ወይም ትልቅ እህት እንግዲህ ትልቅ እህት ትልቅ ወንድም ከሆንሽ ደግሞ ክብር አለሽ የአባት ያህል በተለይ ወንድ ከሆንሽ አዚያ እንደዛ ስለሚሆን ያው እንግዲህ የአባትነቱን ወደ ሌላ አለቃለው ማለት ነው። ሌሎች እናት በአብዛኛው አላስታውስም። እናቱ የተጫወቱት ቀን ግን እህት ወንድም በተለይ የውጭ ስራዎችን እንደዚህ እንደ ዳኛ ነገር ሁኜ መስራት እኒን ነገሮች በጣም ወድ ነበር። እንዴት ዳኛ ትሆኛለሽ? ምን ከዛ ነው ያው ህዝቡን ሌሎችም መሪ ማለት እሆናለሁ። እነሱን ያልኩትም ማዳመጥ አለባቸው። ኳስ ጨዋታ ከሆነ እኔ አልጫወትም። እኔ እነሱን እናንተ የእናንተ ግሩፕ እንደዚህ አድርጉ እኔ ባልኩት መሆን አለባቸው። ሲጣሉ መጥተው እኔ ፈራጅ መሆን አለብኝ። እንዲህ ነገሮች በጣም ደስ ይለኝ ነበር። ምን ትዝ ይልሻል? አሁን ፍርድ ቤት አቁመሽ እነሱን ነው አንዴ ትዝ የሚለኝ በእንትን ማለት ተጣልተው እንግዲህ በኳስ ስትጫዋች የኳስ ዋኖች አሉ፣ ደግሞ ከመሀሉ ነሽ የምትጫዋች አለሽ። ዋና ለመሆን እኔ ማለት አለ። ያን በቀር ይፈርሳል ጨዋታው ማለት ነው። አሁን ያን የምን ነበረ የማስታውሰው መተው እነዚ እንደ ሲጫወቱ እኔ ሞሰናል። እንግዲህ እኔ መጡ ያው እኔ ሞሰናል ወይም ይቺ ወይም ይቺ ወይም ምክንያታቸውን አንተ የምትፈልግበትን ወይ አንቺ የምትፈልግበትን ለኳሱ መሪ ለመሆን የሚለውን ሲነግሩኝ ከዛን ቀላል አልነበረም። በዚህ ሁለቱም ይፈልጉ ነበር። ሁለቱ ደግሞ መሪ መሆን አይችሉም። መሪ አንድ ነው እዛ ጨዋታ መሆን ያለበት። በዛ ምክንያት አስተሳለው አንዷ አልቅሳ እንዲያውም አለቀሰች። አሁን ያቺ ስታለቅስ ማልቀስ የለብሽም ካለቀሽ እንዲያውም ጭርሱንም አንቺ ምትናቶኝም በቃ ወሰንኩኝ ማለት ያለቀሰሽን ሳይሆን ያቺ ለዛችኛዋ ሰጠዋል። አልቅሳም አላገኘሽም። ያቺ ሁልጊዜ አልቅሳ ለእናቷ ሄዳ እናቷን ለእኛ እንድትቆጣ እንድታስደርግን ነበር። በአብዛኛው እንፈራ ነበር። ከዚህ የተነሳ እንሰጣት ነበር የፈለገችውን እንደዚህ ነገር ታረግ ነበር እና ብዙን እሷ የምታስጫወት እኛ አንወዳትም ነበር። ግን ቢሆንም በዛኔ እንደዛ ተጣልታ እንደዚህ ባደረግኩት እናቷ ማስታውሳለሁ እንደተቆጣሽ እንደዚህ። ግን ያው የልጅነት ጨዋታ ስለሆነ ዙረን ደግሞ በመነጌው መታ ደግሞ የሚያጫውታት የለም ትመጣና ትጫወት ነበር። አዚ እንግዲህ በኋላ እንዲህ እኛ እንዳልነው ከሰማሽ ትጫወቻለሽ ነው የሚለን። የሆነ ጨዋታት ነበር። ይህንም አስታውሰው በልጅነት ውስጥ እዚህ ይልሻል። እንደዚህ ፍርድ፣ ሽምግልና ምናምን ቤተሰብሽ ሲደረግ የማስታውሰው ፍርድ ሽምግልና ሳይሆን የእህቴ አማጭ መጥቶ የኔን ታላቅ እህት ሊያጩ መጥተው እና በቃ ለማየት ለማለት እኔ በጣም ሕፃን ነበር ከስተሳለሁ። ግን ያው ትሰሚያለሽ የእሱ አማጮች መጥተው ሲባል አማጭ ሲመጣ ያው እንግዳ በክብር መቀበል አለ።
ያን እንደዛ አድርገው ያው ውስጥ ተወያይተው እንግዲህ ምን ፈጽመው ሲወጡ እነዛ ሰዎች ተከትዬ ሄድኩኝ። ከዛን ምን አየሁ መሰለሽ? ሜታዬ ጥጥ ስትዳመጥ ነበረ። ያን ጥጥ እየዳመጠች መታ እነሱ ሂደው እነዛ ሰዎች ማለት ከውጭ የመጡት ማስታወሰው ብር የሰጠው ሰውዬ ከኪሱ ብር አውጥቶ ከሜታዬ ሁለት ብር ይሁን ያን አስቀምጦላት ሲሄድ ብሩን አይቻለሁኝ። እዚህ ውጭ ብዙውን ሽምግልና አላስታውስም የነበረ ማለት ስለማያስገቡን በአብዛኛው ጊዜ ሽምግልና ምናምን ሲሆን የትልቆች ያው በእነሱ ውስጥ ለውስጥ ነው የሚፈጽሙት እና ይቻላቅም። በህፃን ፊት ሽምግልና አይደረግም፣ የሆነ ውይይት አይደረግም። አንድ ነገር ሊያወሩ ሲፈልጉ ትልቆች ልጁ ውጡ እንባላለን። ያው ትልቅ ሰው ወሬ ህፃን መስማት የለበትም በማለት አንዳንድ አጋጣሚ ካልሆንሽ ወይም እንደኔ አይነት ሳክራን የሆነ ልጅ ካልሆነ በቀር እንደማንም ብለሽ ተጠግተሽ ሳያዩሽ እንኳን ልብ ሳይሉ በጓሮ ጠግተሽ መታዳምጭ ምናምን ነገር ካልሆነ ማንኛውም ወሬ ህፃን አይቀርብበትም። ማስታወሰው ና ያል ፍቃድ የለም። ስራ እንዴት ነው የተማርሽው? ስራ በአብዛኛውን ሁልጊዜ ያው ከእናቴ ጋር ነው የምውል። እናቴ ታስተምራኛለሽ፣ እንጀራ ማብሰል፣ ወጥ ማብሰል፣ እንደገና ደግሞ ሁሉን ለመስራት እናትሽ ነው የምትማረው። እናትሽ ጎን ሆነሽ ስትሰራ ታያለሽ መጀመሪያ። ከዛም በኋላ ትንሽ ከፍ ስትይ ራስሽ ስሪ ብላ ትሰጫለሽ። እኔ ያየሁት ምንድነው፣ እኔ ሁልጊዜ እናቴ ስትሰራ አይ ነበረ እንጀራ እንዴት እንደምትጋግር፣ ዳቦ እንዴት እንደምትጋግር ሁሉ ነገር ስትሰራ ሳይ ነበረ። አሁን ጥልፍ ስትጠልፍ አብረ ትቀመጥ ነበረ እና ስትጠልፍ አያት አለው ቀለሙን እንዴት እንደምትጥለው እያንዳንዱ የጥልፉን አይነት ቀለም አለው የአይነት ቀለሙ ደግሞ የቅርጾች የተለያዩ ቅርጾች እንዴት እንደምትሰራቸው አይ ነበር። ሸክላ ደግሞ ስትሰራ ነበር እናቴ ሸክላውንም ስትሰራ አይ ነበር። አንዳንዴ እንዲያውም በጎን ሁኜ ሰራ ነበር እሷ እንደምትሰራው ማለት። እንደዛ እያደረኩኝ አንዳንድ ነገሮችን ልማር ቻልኩ። እንትን ደግሞ መፍተል ደግሞ ያው ሲፈትሉ ሳይ እናቴ ስትፈትል ሳይ ወይም ሚታይ ወይም መክስቶች ወይም ጎረቤት ስትፈትል ሳይ ከነሱ ያየሁትን ደግሞ ከውጭ ደን ሂጄ እንትን አደርግ ነበር ሞክር ነበረ። ግን ሁልጊዜ እናቴ ከምታደርገው ነገሮች መፍትያም ከሆን ለእኔ መፍትያ አለኝ ማለት ነው። ትሰጠኛለች ነው የራሴ ሞክራለሁ አያለሁ እሷ ከምሰራ እንደምሰራው ለሁሉም ነገር ነበረኝ ትሰጠኝ ነበር። አዝ እንደዛ እያረኩ ነው ያየኸው። ትሰራልሻለች እሷ እንትኑ ነው እንበል ትናንሽ ነገር ትሰራልኝ ነበር። አሁን ሸክላ ለእኔ ብላ ትንሽ ትሰራልኝ ነበር ትሰጠኛለች። እዚህም ውሃ ማምጫ ፍቄን እንግዲህ ውጭ ነው ወንዝ እያልሽ ነው ውሃ ምታመጭ እሷ ጋር ውሃ ስተድ እኔም ደግሞ እንድለምድ ማለት ያችን ፍቄን ይዤ እሷ ትልቅ ፍቄን ይዘን የትንሽ ፍቄን ተሸክሜ ውሃ ይዤ እሷ ጋር መጣ ነበር። በእኔ በኩል በቃ ምንም ውሃይቱ ትንሽ ገንቦም እንኳ ብትሆን በእኔ በኩል ያው ውሃ ይዤ መጣው ማለት ነው። ውሃ ቀድቼ ወንዝ ደርሼ መጣው። እንደዛ ነገር አደርግ ነበር። ብዙ ነገሮች ብዙ ሰዓት አይደለም ቀርም ነው ነበረ እንበል ሮብ ደቂቃ ሩቅ አልነበረ ማስታወሰው። ወንዛችን ያው ከወንዝ እየወረድሽ የምታጠብም ስትፈልጊ ከወንዝ ነው፣ ልብስ ማጠብም ስትፈልጊ ወንዝ ነው። ልብስ ማጠብ እናቴ ጋር እሄዳለሁ። ስታጥባ ያለው ስጠምቀ ያለው ስታሰጠው ያለው እንዴት እንደምታሰጠው ያን ስንዳ እንደዛ ደግሞ እኔ ቀስ እያልኩ ደግሞ ተማርኩኝ። እንዶድ የሚባል ነበር። እንዶድ ከዛፍ ነው የሚበቅል። ፍሬውም ፍሬ ያለው ያ ዛፍ ከዛ ያ ይቆረጣል፣ ይደርቃል፣ ይፈጫል። እንዶድ በአብዛኛውን ጊዜ እኔ ያላሰው ስመኛ ገር ብቀል አይብቀል ግን በእንዶድ ሲጠቀመው እንዶድ የሚባል ማጠቢያ ነበር። በጣም ልብስ ያጠራል። በአብዛኛውን ከኛ ጋር ሲጠቀሙ የነበር ወፍጨጭ የሚባል ስር ነበር። የሆነ ስር ነው። ያን ስር አምተው
እንትን ያደርጉታል ስሩ ያው ተፈጭቶ ትንሽ እየቆነጠርሽ በዛ ታጥቢያለሽ። ካለቱ ነው የሚታጠብ ወንዝ ተጃለሽ አለት ነው የሆነሽ ነገር ካለት ፎ ያው ዘው ደንጊያው ላይ አለቱን የምታጥቢው ማለት ነው። እንደዛ ታጥበሽ አለቱ ታሰጫለሽ ወይም የሆነ ቁጥቋጦ ነገር ታሰጫለሽ ልብስሽን በቃ እንደዛ እሱ የሚታጠብ ማለትም ለልብስ ለማጠብ ሄደሽ እዛ ውለሽ ነው የምትመጪው። ያው ውለሽ እዛው አጥበሽ አድርቀሽ ምን ብለሽ ትመጫለሽ? ጠዋት ትጃለሽ ያው ሰዓት ማለት ትመጫለሽ ማለት ነው። ፀሐይ ልገባ ሲል ያው የጠዋት ፀሐይ ይዘሽ ልብስሽን አጥበሽ እዛው እየታጠብሽ ሁለት ስራ ነው የምትሰሪው ማለት ነው። እየታጠብሽ እየዋኘሽ እየተዝናናሽ እዛው በጣም ደስ ይላል። ውሃ እንደዚህ አይነት ለማድረግ ስታጅ በየቀኑ አይደለም ጎረቤቶች ሰብስበሽ ጓደኞች ሰብስበሽ ምናምን ተጃለሽ እዛው ወንዝ ተጃለሽ ከዚህ ሀገር ብሬካ ምናምን የመዝናናት እንደምታጁ ልክ እንደ መዝናናት ልብስሽን ያው ብዙ ልብስ ይዘሽ ተጃለሽ። እያንዳንዱ ልብስ ልብሱን ያጥባል። ልብሱን ካጠበ በኋላ እንደ ጨዋታ እንደ መዝናናት ነው በቃ እዛ ደስ ይላል። እዛ ተጃለሽ ልብስሽን አጥበሽ ምን ብለሽ ታደርቂያለሽ እዛ ውሃ ትጫዎች ያለሽ በውሃው ውሃ ውስጥ ስትዋኝ ትራጫለሽ፣ እሷን ትረጫታለሽ። ብዙዎች መዋና ማየት ታጠልቂያቸዋለሽ፣ ያጠልቁሻል። ውሃ የማይወዱ አሉ፣ የማይገቡ ይቀዘቅዛቸዋል። ወንዝ ነው ያው እንግዲህ እንደ ወቅቱ የማይወዱ አሉ። ውሃ እየሮጥሽ እነሱን እንትን ትያቸዋለሽ፣ ውሃ የማይለም እንደሆን ታስለምጃቸዋለሽ። እንደዛ እያልሽ ትጫወቻለሽ በውሃው። እንደገና ደግሞ ራስሽ ዋኝ ነበር ትንሽ ትንሽ፣ ብዙ አልችልም ነበር ግን ትንሽ ያው እንደ አቅሜ። እያንዳንዱ ባህር አለ ዋና የሚችሉት ተትልቁ ሀይቅ ይገባሉ። እኔ ግን እዛቸው አልገባም፣ ያው ዋና ስለማልችል ከምችላት እስከ ወገብ የሚይዘው ውሃ እንደዛ ነገር ታደርጊያለሽ። እናንተን ደግሞ በውሃው እንደዛ ስትጫዎች መስተውሰው ከኛ ከፍ ያሉታይ ምን ይባል ነበር ቆንጅና ወቅት ምናምን ጡትሽ እንዲያድግ እንደዚህ ጡታቸውን የጡታቸውን ራስ የሆነሽ አውሬ ነገር አለች እንትን ምን ነበር የሚባል እሷን የዋናት ነው የሚሏት። እንግዲህ እነዚህ የዋናት የምትባል ያቺን ውሃይቱ ውስጥ ፈልገሽ አግኝተሽ የጡትሽን ራስ አስነክሰሽ ያ ያምሻል። የጡትሽ ራስ የጡትሽ ያብጣል። ያው እንግዲህ ጡትሽ አደገ ማለት ነው፣ ቁንጅናሽ ጀመር። እንደዛ ለማድረግ ይህን ሲያደርጉ አስተውሳለሁ የእናቴ እህቶች አክስቴ። እኔ ከዛም በኋላ ቀስ ብዬ ካደግ እንደማደግ ስል ያየሁትን ደግሞ እኔም ግን ለማንም ሰው እንዲህ አድርጎ አልልም ነበር። በጣም ያማል። ያቺ አውሬ ትነክስሻለሽ፣ የሚደማበትን ቀናል። ባይደማም ራሱ ራሱሽ የጡትሽ ራስ ቀይ ይሆናል፣ ያምሻል፣ በጣም ይወዘውዝሻል። የዛ ቆንጅና ይቅር ነበረ ምለው ግን አርግ ያለው በወቅቱ ይህ ስለሚደረግ እኔ መቆንጀት ስለፈለኩ አደርግ ነበር። እና ይሄ ወንዝ ስነድ የምንጫወታቸው ጨዋታዎች ማለት ወንዶችም ነበሩ፣ ሴቶችም ወንዶችም አልነበረም። እንደዚህ እስከና ልብሳችሁ ነው የምትዋኙት ወይስ ራቁታችሁ? ዋና ስራ ቁታችን ነው። ልብስ እነ ልብስ አንገባም። ያው ከውሃው ዳር ትገቢና ውሃው ዳር ሆነሽ ልብስሽን የምታወል ቁጭ ብለሽ በጣም ጥንቃቄ አድርገሽ ነው። ልትወጭ ስትይ ደግሞ አንዷ ከውጭ ያለሽ ዋን ጠርተሽ እንዳይታይ ማለት እንደዚህ አድርገሽ ጥርሽን ትሸፍኛለሽ፣ ሌላውን ሰውነትሽን ውሃው ይሸፍንልሻል። እና ምንም ቢሆንም እንተያያለን እንላለን፣ ግን እንትን ለመጠበቅ ያህል እንደዚህ ወተሽ እንደዚህ መሮጥ ራቁትሽ ምናምን የለም። ግን ያው ሆስት ገቢ ራቁትሽን ነው። ሆስቶች ደግሞ ያችን ልብስ ስጪ ብለሽ አለ የሚያፍር አለ። ግን ያው ሌላ አማራጭም ስለሌለ ብዙን ጊዜ ደግሞ ሴቱ ብቻ ነው ሁሉ የሚታጠብ። በዚህ ምክንያት እፍረት የለም ሴት ለሴት ስለሆነ ማለት ወንዶች ብቻ ደግሞ ራሳቸው ወንድ ካሉ ያው ትንሾች ስለሆኑ እህት ወንድ ማጎት እንደዛ ቅርብ ዘመዶች የሆኑ ነው። የውጭ እንደዚህ ዘመድ ያልሆነ ወይም የማታውቂው ሰው አይደለም። በአብዛኛው ሴት ስለሆነ እንግዲህ ክርስቲያን ሆነ ይሁዲ ሴቶች ስለሆኑ ድረስ ብዙን የሚያፍር የለም። ያው ግን አለ ቢሆንም ሴትም ቢሆን እፍረት አለ። ግን ራቁትሽ ነው ያዩሻል። ብዙ ሰው ደግሞ እንዲ ያዩሻ አይፈልጉም። ምን ትዝ ይልሻል? እነዚህ በወንዝ ጨዋታ፣ በውሃ ባህል አሁን ቅድም እንደነገርሽኝ እንትኑ አለ
ሌላ ደግሞ ውሃ ዳር ስነድ እንትን ፍራፍሬ የተለያዩ ፍራፍሬዎች ወንዝ ዳር የሚበቅሉ አሉ። እነሱን እየሄድነ ልክ እኔ ጦጣ ማለት ነበርኩ፣ አልፈራም ነበር። አንድ መስተሶ እኔ ሙቼ የተመለስኩ ነው የመሰለኝ ወድቄ ያዛፉ ማለት ዛፉ እየተንጠላጠልና የተለያዩ የዶቅማ ሻሂ ባምባ የሚባሉ ፍራፍሬዎች ነበሩ። እነሱን ፍራፍሬ ለውሃ ዳር ነው የሚበቅሉ። እነሱን እየሄድን እየለቀምን የምንበላው ከቤት የምናመጣው የምንመረቀው ከቤት ጎበዝ እንደዚህ ያመጣች የምንበላው እኒህ ነገር ስናደርግ ነበሩ። ደስ ትዝ ይለኛል። አንዴ እንዲያውም ዱር እንደዚህ አይነት ስለምወድ ህጄ ከእናቴ ሄት ጋር አሁን ሰርግ ነበረ፣ የዘመድ ሰርግ። ከዛ ሰርግ እንግዲህ ስልክ የለም፣ ደወኑ ምናምን ማለት የለም፣ የት እንዳለንም ራሱ አያውቁም። ቤት በአብዛኛው ጊዜ ይታወቃል አካባቢ የት እንደሆነ፣ ግን ከወንዝ እንሄድ ከዛኛው ተራራ እንሄድ የትኛው እንደሆነ አይታወቅም። ከዛን እኛን ጥለውን እንደሄዱ መስታወሰው። ከዛ መቤት መጥቸር ይህ እንዳልኩኝ ያን ለመልቀም እጀ አሰርጉ ትተው እንደሄዱ አስታውሳለሁ። በዚህ ምክንያት አሉ ግን እኔ መር ነበረብኝ ተጠብቄ ነበር፣ ግን ያው ስላልነገሩ ያልጠበቁኝ ጠብቀው ስለቀረን ያው ሁለታችን እና አያቀራው ሰው ጋር ቀር እንደቀረው አስታውሳለሁ። ወፍጮ እናትሽ እንዴት ነው ያስተማረችሽ? ወፍጮ እናቴ ትፈጭ ነበር፣ እኔ ደግሞ ፈጭ ነበር ዳሯ ሁኜ። ከዛን ጎበዝ ትለኝ ነበር። በደንብ እንኳን ባልፈጨውም በጣም ሞራል ትሰጣ ነበረ። ጎበዝ ጥሩ አድርግሽ ነው የፈጨሽ፣ ወይ የኔ ልጅ ምናምን ትለኛለች። ከዛን የበለጠ ግን እኮ ኋላ ራሷ ነው የምትፈጨው፣ ራሷ ፈጭታ ራሷ እንትን። ግን ለዛውን እንትን አትለኝም፣ ጥሩ አይደለም አላላምሽው ምናምን አትለኝም። ጎበዝ ጥሩ ነው እንዲያልን የሚለመድ ትለኝ ነበር። እና ትንሽ ወፍጮ ያው በቁመቴ ልክ ማለት ትንሽ ወፍጮ ነበረች። ትንሽ መጇም ወፍጮዋም በእኔ ቁመት የምትሆን እንዳቅሜ ነበረች። እንደዛ እያደረኩ ቀስ ቀስ እያልኩኝ ከዛን ቀስ ቀስ እያልኩ አየሁት፣ ለመድኩት። ከዛን ከትንሽ ወፍጮ ወደ ትልቁ ወፍጮ እንዳለፍኩ አስታውሳለሁ። ከዛ አንቺና የቤቱን ስራ አብዛኛው ማን ነበር የሚሰራው? እናቴ ነው የምሰራው። እናቴ የተሰራው ነበር። ትልቅ እህቴ ደግሞ በጣም ትረዳ ነበር። ትልቅ እህቴ ጋር ሁኜ ከዛም በኋላ ያው ትልቅ እህቴ እናቴ መርገም ስትወጣ ወይም እናቴ ስትወልድ ሁልጊዜ የምናዘጋጅ የቤቱን ምግብ እኔ እና እህቴ ነበርነ። እህቴ ነይ እሷ እኔ ክፍ ያልሽ ስለሆነሽ እሳት እየጠበሰሽም ታበስል ነበር እንጀራ፣ ወጡንም እንጀራው ምናምን። ያው ለአባታችን ራት መስጠት አለብን፣ ለእኛ ትንሶች ራት ማዘጋጅ ስለነበር እንደዛ ታሰራ ነበር፣ እንሰራ ነበር። እና ሁልጊዜ እናታችን ስትገባ ደቄቱ ሞልቶ የደቄት ጉሽጉሻዎች አሉ፣ የተለያዩ የገብሱ፣ የጤፉ፣ የዳጉሳው ለጠላ ደቄት የሚሆን ለገብስ፣ ለእንጀራ የሚሆን ለዳቦ የሚሆን እንግዲህ የደቄት የተለያዩ ደቄቶች አሉ። እነሱን አሁን ይች ጎላለች፣ ይችን እንሙላ እያለች በጣም ማስተውሰው በጣም ጎበዝ ነች። እንደዛ ታሰራ ነበር። እና እንደዛ ቅስ እያልኩ ባልወደውም እኔ ያልወደድኩትም ይህን ስራ የቤት ስራ እንደዚህ መፍጨት ምናምን መጋገር ለእኔ የውጭ ስራ በይኝ፣ የውጭ ስራ የበለጠ ከፍት መጠበቅ ይሻለኛል። ከፍት ስትወጭ ስትጠብቂ ከፍት ብዙ ነገሮች ታያለሽ፣ ብዙ ልጆች ጋር ትገናኛለሽ። የቤት ስራ አይደለም መፍጨት አይደለም መጋገር አይደለም። ያው ግን እንትን ስለምትለይ እንድንመረቅ እንድንወደድ እያለሽ እህቴ ስለምትለይ ስራ ነበር አብሬያት ማለት ባልወደውም እና እንደዛ ያልኩ ግን ወደሽ ያለው ግን ደግሞ የወደፊቱ ትልቅ ስትሆኝ ስትዳሪ ሙያ መማር አለብሽ የሚባለውን ሁልጊዜ ስለምትሰሚ ሰነፍ እንዳትባይ ይባላል። በየትም ቦታ አንቺ ሰነፍ እንዳትወይ እንደዚህ ያው ልጅ ከእናት መማር አለባት። ከቤት የቤት ሙያ ሙያ የሌላት ሴት እናት የት ነበር? ሌሎችም ሌላ ሌላው አህል ጎረቤት እንደዚህ አንዳንድ አባባሎችን ትሰሚያለሽ። አንዱ ለአንዱ ሲባል ያው ለእኔ ይሆናል ብለሽም ማሰብ አለ። በአብዛኛው በኢትዮጵያ ያ ሲመታ ነገ እኔ ይደርሰኛል የሚለውን ማሰብ አለ። እንዲህ ነው የሚያስተምሩሽ። ግልጽ ነገር በአብዛኛውን የለም፣ ቀጥታ እንደዚህ ወይ እንዲህ ብዙ ነገር ስለሌለ ግን ታያለሽ። ያቺ ሙና እንደሆነ ከባሏ
ሰጣልታ ይመጣሽ ትታያለሽ ትማሪያለሽ። ከዛ ማለት ነው የእናቴ ወንድሟ ባለትዳር ነበረ እና ሚስቱን ፈታት። እኔ ህፃን ነበር ከሰሰነ አሁን ፈትቶ ሌላ ሴት አገባ። ምን አሉ ምንድን ማለት ሲሰማ ሲጎራ ሰነፍ ነበረሽ ይባል ነበር። የችኛቱ ሚስቱ እንግዲህ ያው ሰነፍ እንጀራ ማትጋገር ወጥ መሰራ ነው በአብዛኛውን ጊዜ። ይህ እነዚህን ነገሮች ራሱ መቻል ያስፈልጋል። እንደገና ሌላ ሴት አምቶ ያው እንግዲህ መወዳደር አለ ያች ሴት ከዚህ በሙያቸው እንደዚህ የሚባል ነገር ነበር ይላሉ። ትሰሚያለሽ? በመጀመሪያ የቤት ስራ ባለፈው ነገርሽኝ፣ እንትን ቤቱን እንድታጸጂ ልጅ እንድጠብቂ ትናንሽ ስራዎች ነበሩሽ። እሱም ሌሎች ልጆችም ሲወለዱ ስለ ቤት ሌላ ስራዎች ስሰራ ነበረ። ያው ህፃን ይዝ ነበረ፣ ወንድሞችን አዝል ነበር። እናቴ ምንም ህፃን በሆነ ራሴን ችዬ ባላዝልም ታሳዝለኝ ነበር ህፃኖችን። መስተሰው ላይ የአራት ተኩል ቢሆን ነው እንደዛ ይመስለኛል እንግዲህ። እና እነዛን ህፃና ዝዬ እንትን ህፃኑ ሲተኛ እንደነበር ብዙ ሰዓት እንደሚተኛ እና ህፃኑ ከተኛ እናቴ ብዙ ስራ እንደምትሰራ እንደዚህ ነገራችን ይዞ ማርሳ እንግዲህ ታሳዝለኛለሽ እስኪነሳ ድረስ። ከዛም በኋላ ደግሞ ያው ታወርደዋለሽ፣ ታጠበዋለሽ፣ ያው ደግሞ አጫወታለሁ። ራሱን ችሎ ቁጭ ሚል የሚሄድ ልጅ ከሆነ አብሮ ይጫወታል ማለት ነው። አብሮ ያጫወተዋለሁ። ሌላ ልጆችም ካሉ ያው ማጫወት እነሱ ጋር ነው። ይመጣሉ ልጆች ይጫወታሉ፣ የጎረቤት ልጆች ማለት። እስኪመሽ ድረስ ያው አብረን እንጫወት ነበር። እንትን ህፃን ልጆች እንዴት ነው ቲፖ የሚደረጉ? ፊቱ ላለ እንዴት ነው የሚጸዳዱት? እንዴት ነው የሚጠቀሙት? ፊቱል አልነበረም። ያው የነበረ ጨርቅ ነው፣ በጨርቅ ነው የሚጠቀሙ። ያው በአብዛኛውን ጊዜ ልብስሽ ላይ ይሸነዋል፣ ከልብስሽ ላይ ያራዋል። ልብስሽን ማጠብ ልብስሽን ማለት ጨርቅ ደግሞ ካለ ያው ያንን ጨርቅ ሁልጊዜ እያጠብሽ እያደረግሽ ራሱን እስኪችል ድረስ ትንሽ ከፍ ሲል ህፃኑን እንደዚህ ከእግርሽ ላይ አድርገሽ እግርሽ ከፍታለሽ ታስቀምጨዋለሽ። ከዛ ናሩን ማራት ይለምዳለኝ። ከዛ እንደዛ ሁልጊዜ እንደዛ ታስቀምጭ ሲል ስታዩ ህፃኑ ቶሎ ብቻ እግርሽ ታደርጊዋለሽ እያራለኝ። ከዛን ቀስ እያለ ራሱ ከሆነ ቦታ ቁጭ ብሎ ልብሱ የልብሱ እንትን ከኋላ ክፍት ነው የሚያደርጉለት። ለምን ቁጭ ብሎ ካራ እንግዲህ ቲቱል የለውም ሱሪም የለውም። ልብሳቸው ጠጀባ የሚባል እስከዚህ ይሰሩላቸው ነበር፣ እስከ እግራቸው የሚሆን ማለት። ያን ስለሚሰሩላቸው ቁጭ ብሎ ህፃኑ ቁጭ ብሎ አሩን ሲያራ ልብሱ አይነካም። ያው ያን ህፃኑ አሩን እንግዲህ አመት ከሆነው ማለት ነው ያው እስከ አመት ድረስ እንዳልኩ ጫንቃቸው ላይ የሸና ልብሱ ላይ የሸና ያን እያጠቡ እያሉ እንደዛ ነው የሚጠቀሙበት። አመት ከሆነ ግን መሄድም ይጀምራል ልጁ ራሱ ቁጭ ስለሚልም ያው እንደዛ እያሰሩ ያን አንስተው ደግሞ ራቅ ያለ ቦታ ወላጅ ይጥለዋል ማለት ነው። እንደዛ ያደረጉ ነበር። ለቲቱ አንቺ አሁን ህፃኑ ስጠብቂ ምን ታደርጊ ነበር? ታውቂበታለሽ? እኔ ሞክር ነበር ግን ትንሽ ስለሆንኩ በአብዛኛው ጊዜ አላደርግም። ያው ይቆጡኝ ነበር ባደርግም እንኳን እንደዛ ስልሽ ህፃን ነው ይወድቃል፣ እንደዚህ እኔ ማድረግ የለብኝም። ያው ማጫወት ሌላ እንደዚህ ትልቆች የሚያደርጉትን ነገር ለማድረግ ለእኔም ራሱ አደጋ ሊሆን ይችላል፣ ህፃኑ አደጋ ይሆናል። የማይፈቀድ ነገር ስላሉ አላደርገውም ማለት ነው። ከዛ በኋላ ትንሽ ከፍ ስትይ ትላላኪ ነበረ? እላክ ነበር እንጨት አምጪ ስባል ህጅ ያመጣ ነበር። ያው ብቻ አይደለም የሚሄደው ወይም ከእህቴ ጋር ወይም ከስታጎ ተጎረቤት ጋር እየሆነ እንጨት ደን ሰብረን ለማምጣት ያው ለማንደል ማለት እንጨት እንደዚ አይነት ህጅ ያመጣ ነበር። ገበያ ደግሞ ከሰው ጋር ሁኜ ከጎረቤት እናቴ መርክ አልቻለሽ ከጎረቤት ጋር አስጠግታ ህጅ ገበያ አርገሽ ነይ ትለኝ ነበር። እንግዲህ እኔ ለመሸከም ለመርዳት ትንሽ ቢሆንም ያ አብሮ የሄደ ሰው ይገዛልኛል። እኔ ህፃን ስለሆንኩ መግዛት ስለማልችል ያው የኃላፊነቱ የሚወስደው ያን አብሮ የሚመጣ ሰው ነው።
እና እንደዛ እንደ አይነት ነገር ብዙ ጊዜ እንደ ስላክ ነበር ገበያ ወድም ነበር ላክም ነበር ገበያ ቡና ምን ነበር የሚገዛ በአብዛኛው ጊዜ ቡና በርበሬ የሆነስ ነስ ያለ ነገር ሽገሽ እንደዛ አይነት ነገሮች ትንሽ ትንሽ ነገሮች ገዝተን ቅመም ገዝተን ለመምጣት ላክ ነበር ገበያው ገበያው የስንት ጊዜ መንገድ ነው ግባው እንደው ማስታውሰውን ያህል የሶስት ሰዓት መንገድ ይመስለኛል። ከዛ እኔ በህድኩት አቅም ማለት በጣም ርቆ ነበር የሚታየኝ። እኔ ባጭሩ ስገምተው ሶስት ሰዓት ይወስዳል ብዬ ገምታለሁ። በጣም ሩቅ ነበር ገበያው። ትላኪ ያለሽ ከሰው ጋር? ከሰው ጋር ሁኜ ያው አስቀድማ እናቴ ነገ እሷ አብራችሁ ትመጣለሽ እና በጠዋት በአምስት ሰዓት ከዋርካው ዳር እንገናኝ፣ እዛን አብራችሁ ውሰዱልኝ፣ ይህን ይህን ግዙልኝ ብላ ብሩን አሲዛት ትልከኛለሽ። ከዛን እነዛች ዛ ሰው ጋር ሁኜ እነሱ የሚሸጡትን እንግዲህ ሸክላ የሚሸጡ ይሆናሉ፣ ወይም ደግሞ እህል የሚያቀኑ ሰዎች ሊሆን ይችላሉ። ያን ጨርሰው ሌላ ገበያ እስኪያደርጉ ድረስ ቆይቼ እኔ ደግሞ አንዳንዴ ጤፍ ወስድ ነበር፣ ወይም ደግሞ ጤፍ ውስጥ እንቁላሉን አድርገው ያን እንቁላል ደግሞ ለመሸጥ ያን ሽጠሽ እንግዲህ ሌላ ለመግዛት አንድ ነገር መሸጥ አለበሽ፣ ብር እንዲኖርሽ። ትንሽ በጨርቅ ሰረጤት ነገር ነው የሚቋጠርበት፣ በዛ በነጠላው እዛ ላይ እያሳዝሉሻ ላይ በነጠላ አድርገሽ አዛዝልሽ ትወስጃለሽ። አህያ ያለው ሰው ካለ ያ ሰው ማለት አብረሽ የሚሄደው ግን መስተሶን ያህል በጣም ተራራ ስለሆነ መንገዱ እንጃ ነበሩ አህያ ያላችሁ የሚወስዱ እኔ አብረው የሚወዱ ሰዎች አህያ ይዞ ሲሄዱ አላየሁም። በጣም አደጋ ነበረ መንገዱ። ተራራ ስተጅ ተራራ ነው። ያን ተራራ ወጥተሽ ያው ሜዳ ነው። ስትመለሽ ደግሞ ቁልቁለት ነው። ድፊት ማለት ጥቂት ደንጊያው እንትን ሸተት ካላገሽ ገደል መግባት ነው። እንደ አይነት መንገድ የማስተውሰው እና አሁን ሳስበው እንዴት አልፈራውም በዛ ገደል መሄድም መምጣትም እንደዛ ያው እንደ ሁሉ ህዝቡ የሚወስ የሚጓዝበት ስለሆነ ያው እንደዛ ሳደርግ ነበር። ስተሳለ ከጎረቤት ደግሞ እንላካለን። ደሽ ቡና ጥሬ ስባል ቆይ የገበያውን በመጀመሪያ እንትን ንገረኝ። አሁን የሶስት ሰዓት መንገድ ከሆነ እዛ ቁጭ ብለሽም ትጠብቂያለሽ? ጠቅላላ ማታ ነው የምትገቢ? ማታ ነው የምትገቢ እንበል። ማታ በዚህ ሰዓት ከወሰድ ነው ሰባት ስምንት ሰዓት ነው የምትገቢ ወደ ቤት። ጠዋት የወጣሽ ጠዋት በአምስት ሰዓት የወጣሽ ጠዋት ገና ፀሐይ ሳይወጣ ነው የምትወጪው። ፀሐይ እንዳይሆን ማለት መንገዱ ስትወጪ ያን ተራራ ስትወጪ ፀሐይ እንዳይሆን፣ ፀሐዩ ደመቅ ሲል ትደርሻለሽ እዛ ቦታ እንበል አስር እንደዛ ነው ትደርሻለሽ፣ ስድስት ዘጠኝ እንደዛ ትደርሻለሽ። እዛ ሰደረሽ በኋላ ያው እንግዲህ እንደ ገቢያው ተሎ የሚሸጥበት በዛው በግማሽ ሰዓት ውስጥ በአንድ ሰዓት ውስጥ ሊሸጥ ይችላል ያለው ገበያ ማለት ወቅት አለው። መስተሶን ያህል መሰለኝ እንግዲህ የአመት በዓል ሲቀርብ ሲለ ያው የሚፈልገው ሰው ወይም ቅበላ ሰርግ ሲሆን፣ በሰርግ ወቅት ደግሞ ሰው ድስት ፍቄን ስንፈልጉ ተሎ ይሸጣል እቃው። እቃው ካልተሸጠ ብዙ ሰዓት ከወሰደ ያው ብዙ ሰዓት ይወስዳል ማለት ነው። ግን ብዙ ሰዓት መስተሶን ያህል እንደው ቢያንስ ቢያንስ ሁለት ሰዓት ተሎ ተሸጠለሽ ተሎ ምትመለሽ ተሎ ትሸጭ ያለሽ። ከዛንም ገበያሽን ዞሮሮር ብለሽ ደግሞ አንዳንዴ የመጨረሻ ገበያ የሚባል አለ። ሰው ያው ሊሄድ ስለሆነ በረካሽ ይሸጡልሻል። የመጨረሻ ገበያ ተጠብቂያለሽ። ይሄ ነው በአብዛኛውን እንትን የሚልሽ ስልችት የሚያደርግሽ። የጠዋት ገበያ በጣም ይወደዳል። የምሽት ገበያ ስለሚረክስ እያንዳንዱ ተሸክሞ መውሰድ ስለማይፈልግ ጠዋት 20 ብር ያልሽውን በአምስት ብር በአስር ብር ሽጠሹ ትያለሽ መጨረሻ ሰዓት ማለት እና ርቀት ስላለው በዛ ምክንያት ሰው ይጠብቅ ነበር። ያ ገበያው እስኪከወን እስኪዘጋ የመጨረሻ ገበያ አድርጎ ለመምጣት አንቺ ምን ታደርጊ ነበር? ሰዎቹ እቃቸውን እስኪሸጡ እቃ መጠበቅ ቁጭ ብዬ እቃቸውን ሲሸጡ እነሱ እኔ ብወስድም እቃ አሁን እነሱ ነው የሚሸጡልኝ። እኔ ቁጭ ብዬ ያው እቃቸውን እጠብቃለሁ። እቃቸው ሂደው ዞሮር ብለው አንዳንዴ ጠላ ጠጥተውም ይመጣሉ። ገበያው ማለት ገበያ ጠላ የሚሸጧሉ። ያን አድርገው ምናምን እስኪመጡ እኔ እጠብቃለሁ እቃቸውን። እኔ ደግሞ ሌሎችም አሉ አብረው የሚጠብቁ ዋዝ እንደዛ አድርገው እነዚያ የእኔንም ገበያ የራሳቸውን ገበያ አንዳንዴ እነሱ ጋር ዞራለሁ። ገበያ ዞሮ ነበር ማለት ብዙ እቃ ከሌለ የቀረ የሚሸጥ ወይም ከባዳ እቃ ይዞሽ የሚዞር ከሌለ አብሬ ዞር ነበረ ገበያው።
እና ይሄን በጣም ወደው ነበር ነጋዴዎች ማየት ሰላ በአብዛኛው ሰላም ናቸው እና እነሱን ይቡና ዘርግተው ከረሚላ ዘርግተው ብዙ ነገሮች ዘርግተው ቁጭ ቁጭ ነገር ስታዩ የበጉ ተራ ስታዩ የከፍት ተራ የሃያው ተራ በተለይ እነዚህ ትናንሽ ነገሮች ከረሚላ ምናምን ነገሮች የሚሸጡትን ስታይ ገበያ መሄድ ባት ገዝተሽ ባት ደሰችም ደስ ይልሻል። ቢሆንም መቼ አታጭም ገበያ ሄደ ሰው አያጣም። ለዚህም ስትይ ልኩሽ ያለ እና እነዚህ ገበያ መሄድ ወድ ነበር። የምሸጡበት ሱቅ ነገር ነው? ሱቅ አይደለም፣ ሜዳ ላይ ነው። ዛፎች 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 አሉ። ዛፉ ጥላ ያደርግልሻል። ያው እያንዳንዱ ይዞ ይቀመጣል ያለ ያለውን እቃ። ለዚሁ ነው በአብዛኛውን ጊዜ ገበያው እንትን ጠዋት የሚደረገው። ቢሆንም ሰዓት አለው የሚጀመርበት እንጂ አንዳንድ የፀሐዩ መጋረጃ ላይ ስለለው ሱቅ ስላለ አይደለ። ያው በጣም ሲበረታ ፀሐዩ ያው እንግዲህ ይከወናል ማለት ነው። እና ሜዳ ነው አልነበረም ሱቅ። ሱቅ ከተማ ነው ያየነ። ምግብስ? ምግብ ይዘን እንሄዳለን። ዳቦ፣ እንጀራ የምንበላው ስነድ ሆነ ቦታ ላይ እንደርስና ሁሉም ያርፍበት ዛፍ ነበር የማስተውሰው። እዛ ዛፍ ማን ገበያ እንደመጣ ማን እንዳልመጣ ያለፈው ሳምንት ያየሻቸው አሁን መተዋሉ ያልመጡም እንግዲህ ሁልጊዜ እነዛውን ሰዎች ነው የምታይ። በአብዛኛውን የሚመጣውን ነጋዴ ያው እንግዲህ ነጋዴ ነው ወደ ገበያ በአብዛኛውን ጊዜ የሚሄድ። ነጋዴ ካልሆንሽ ብዙ የሚሄድ የለም። ያ ትልቅ ዋርካ ዛፍ ነው፣ ደስ ይላል። ጥላ ነው ታርፍ ያለሽ። ከዛች ያረፍሽ እንግዲህ ገበያው ድረስ ነው ተጁ ቁጭ ብለሽ እያንዳንዱ ያመጣው ምግብ ይከፋፈላል። ማስተውሰው እንጀራ፣ የእንጀራ መልስ የሚባል አለ። እንደዚህ በቅቤ ወይም በእንትን የተጨበጠ እንጀራው፣ ትኩሱ እንጀራ ያ በጣም ይጠፍጣል። እንግዲህ እንዳይበላሽ ተሸክመሽ ስተጅ መንገድ ላይ ፀሐዩ እንዳበላሸው። በተለይ ለዚህ ስንቅ የመንገድ ምግብ ያውቆታ እንዴት ነው የሚዘጋጅ። ያን ዳቦ ትበያለሽ፣ ውሃሽን ትጠጫለሽ፣ ሰንበራ ትቀጥያለሽ። ከራበሽ ደግሞ የውሃ ገበያው መሀል ቁጭ ብለሽ ደግሞ መብላት እዛ ካለ። ከዛ ደግሞ ገበያው መሀል ታራበሽ ካልበላሽ ስትመለሽ ከዛው ዛፍ ደግሞ እንግዲህ ያ ዛፍ መካከል ነበረ ለሁሉም። በዛን ደቂቃ ሁሉንም ታገኛለሽ። ሁሉን ጓደኞችሽን የምን አለህ ምን አለሽ ተባል ብዙ ወሬ ትልቅ ርፈት የሚደረግበት ዛፍ አስተውሳለሁ። በየጊዜው ስትሄጂ ቦታው ያንቺ ነው ወይስ ያገኘሽው ቦታ? በአብዛኛውን ጊዜ የራስሽ ቦታ አለ፣ የአካባቢሽ አለ። ብዙ አይዝብሽም። ከያዙብሽ ደግሞ ጥቂት ፈቀቅት ያለሽ ያው እዛው አካባቢ ጥቂት። ግን ያው ህዝቡ ስለሚያውቅ እያንዳንዱ የት እንደሚቀመጥ በእኛ ሀገር ያለው የሚመጣው እንደ ቃሽ ነው። ሼህ ላይ የሚሸጠው አንድ ተራ አለ፣ እህል የሚሸጠው አንድ ተራ አለ። ስለዚህ ያው ባለ እህሎች እንበል ዛሬ እዚህ ተቀምጠሽ ተሆነ ጥቂት ፈቀቅሎ ህዛ ው የእህል ዘር ነው የሚሸጥ እዛ አካባቢ ማለት። የቡና የምናምን እስላሞች ደግሞ ይዘውት ሌላዎችን ቅመቅም የሚሸጡት እነሱም ያስለሆነም በአብዛኛው ጊዜ አንድ ቦታሽ ብዙም ታውቂ ያለሽ እንትን ሆነ ምን እንደቀየረ እንዳልቀየረ ጠብ ምናምን ካለ ነው የሚመስለኝ በጣም የሚራራቁት የቦታ እንጂ ሁልጊዜ ያ ቦታሽን ይሄ ይጠብቅልሻል፣ ይሄ ይጠብቅልሻል። እነሱ ምን እነሱ ገበያ መሀል በሩቅ አይቻለው፣ ግን እኔ አብሮ ከሚሄዱ አጋጥሞ አያውቅም። በሩቅ ግን ሲደባደቡ ታያለሽ። በተለያየ ምክንያት በገንዘብ ስሸጭ ያልተግባባሽ ነሽ ያው ሲጣሉና ገበያ ይፈርሳል በዛ አንድ ደቂቃ ማለት። አንዱ አንዴ እንደዛ ሆኖ ፈርሶ ተሎ ብለን ቤታችን እንደሆነ አስተውሳለሁ። ተጣልተውም በምን ተጣለው አላውቅም፣ ግን አንዴ ጠብ ከተጀመረ ያም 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 ስለሚገባ በዛ ምክንያት ብዙ ርብሻ ይኖራል። ያው እንደ እንትን ገበያው ይፈርሳል። እንትን ስርዓት የለም እዛ ገበያው መሀል እንደዛ አይነት ድብድብ ካለ እና ገበያ ፈርሶ ተመልሰን እንቅስልሽ ትፈሪያለሽ። ደንጊያ ውርውር ስላለ የዛ ደንጊያ አንቺ ይደርሳል። በዛ ምክንያት ጥሩ ገበያው አይውልም ማለት ነው። እንዴት ያለ ገበያ ሲባል አይ ዛሬ ረብሻ ነበር ይባላል። እና ይህን አስተውሳለሁ። እንደ እንደ ነገር ፖሊሶች ምናምን አሉ እዛ አካባቢ? ፖሊስ የለም፣ ግን እንደምስ እንደምስ ከሆነ አንዳንዶች እንደ ፖሊስም ሳይሆን እዛው የገበያው እንትን የሚሉ
አንዳንድ ያው እንደ ትልቅ ሰው አይነት ጥቂት እንደ መሪ ነገር የሆኑ የአካባቢው መሰሉ ጥቂት ስርዓት የሚያስጠብቁ አሉ። እንደዚህ ሀገር ምንም ፖሊስ ባይሆን እና ያው እንትን ባይሉ አሉ። እዚህን ከሌላ ገበያ ሁለት ገበያ ነበረን። ከሌላ ገበያ ይቻለው ፖሊሶች ያው በእያንዳንዱ ጥይት ይዘው ምናምን በአካባቢው በጣም የሚፈራ ሱቅ ነበር ገበያ ማለት። ያው እንደዚህ ነው ገበያው፣ ሜዳ ላይ ነው የሚደረገው። ይሄ ቆላ ነው፣ የዛ ቆላ ገበያው በጣም ይለያል ከዚህኛው። ይሄኛው ደጋ፣ የደጋ ቆላ ገበያ ነው። በሚይዙት እቃቸው ብዙ ነገሮች ከወደ ደጋ የሌለው ወደ ቆላ ታያለች። በዛ ነው የሚለየው። ይሄ አሁን ከእንደዚህ ስትላኪ የነበረው ከሰው ጋር የስንት አመት እድሜ ትሆኝ ነበር? ሰባት የሆነ መሰለኝ እንግዲህ ስገምት አነት። ብዙ ኃላፊነት አለሽ። ያው እንግዲህ እንደ አቅምሽ ነው የምትላኪው። በኢትዮጵያ ደግሞ ከህፃነትሽ ኃላፊነቱን ስለሚሰጡሽ ያው ጠንካራ ትሆኛለሽ፣ ጎበዝ ትሆኛለሽ፣ ልባም ትሆኛለሽ። የበለጠ ሁሉ ነገር ትማሪዋለሽ ያለምንም ችግር ታደርጊዋለሽ። እንዳትጠለፊ ብቻሽን አትሄጂም፣ ሰው አለ። ከሰው ጋር ከሆንሽ ደግሞ ብዙውንም አትነኪም ማለት ነው። አብሮሽ የሚሄዱ የጎበዛር የምንዘር እንደዚህ ናቸው የሚባልም ነገር አለ። ብቻሽን አትሄጂም። ያው ዘመድም ሆነ ጎረቤት የሚታወቅ ሰው ጋር ነው የምትሄጂ። ማንም ሰው ብቻውን አይሄድም፣ ወንድም ሆነ ሴት ብቻውን አይሄድም። ብዙ ነገሮች ይደርሱብሻል፣ በተለይ ሴት ከሆንሽ ሊደፍሩሽ ይችላሉ፣ ይዘውሽ ሊጠፉም ይችላሉ። በዚህ ምክንያት ማንም ሴት ብቻዋን አትሄድም። ያው ከሚታመን ሰው ጋር ከጎረቤት ከዘመድ ጋር ነው የምትሄጂው። ልትጠለፊ ተሞክሮ ነበር? አይ አልደረሰብኝም። እንዲህ አይነት ነገር ሰምቼም አላውቅም። እህቴም ቢሆን ሁላችንም ሰው አልባ ሰው ጋር ስለምንወጣ ሁልጊዜ ብቻችን መውጣት ነው። ውሃ ልንቀዳ ስንሄድ እንዳልኩሽ ያው በማህበር ነው። ወደ ገበያም ቢሄድ ከሰው ጋር ነው። እንደዚህ የመጥለፍ ቀላል አይደለም። ለምን ይጠብቁሻል? ማለት ስለምትጠበቂ ብቻ ስቶኝ ሊደርስብሽ ይችላል። እንዲህ አይነት ነገሮች ምናልባት እርሻ ስትላላኪ ነበረ? ወደ እርሻ ቦታ? እርሻ ቦታ ምላክ ነበር። እርሻ በአብዛኛውን ምላክ ነበር። ለአባቴ ምግብ መስጠት፣ ውሃ፣ እንጀራ ይዤ ከእህቴ ጋር ሁኜ ሄደን ሰተን እንሰጣለን። እህቴ ትንሽ ትረዳ ነበር በጉልጎሎ። እንግዲህ አባቴ ሲያርስ መጎንጎን አለ እየተከተልሽ፣ እሱን እኔ ደግሞ የምችለውን ያህል ጥቂት ጥቂት ረዳ ነበር። አዝዛ መርሻ መሄድ ነበር። ያው እነሱ ካሉሽ ከሚያስፈልግሽ እንግዲህ ወቅት አለው እያንዳንዱ የሚያስፈልግሽ ቦታ መሄድ መላክ። ምን ትዝ ይልሻል ወደ እርሻ ስትሄጂ? ወደ እርሻ ስሄድ ትዝ የሚለኝ በጣም እንደዚህ የተለያዩ የዱር አውሬዎች አሉ፣ ትናንሾችም ሆነ ትላልቆች፣ እነሱን ማየት ደስ ይለኝ ነበር። እና አንድ የሚያስታውሰው ስሄድ ከእህቴ ጋር ሆነ እንግዲህ ተሎ ፈጥነሽ መድረስ አለብሽ እዛ እርሻ ቦታ፣ ያው እንጀራውን ተሎ ለመስጠት እና እንደዚህ አውሬዎች፣ ትናንሾች አውሬዎች ሞተው ካየሁኝ እነሱን ምክንያታቸውን እራሱ ማወቅ ነበረብኝ። ለምን እንደሞቱ ከብቶች ረግጧቸው ነው ወይስ እንደዚህ ብዬ እነሱን ሳይሰብ እንግዲህ ሰዓት ራሱ አላይም ብዙ ሰዓት ተቀምጬ እነዛን እያየው እነዛን ደንጌ አርጌ አይቼ እግራቸውን እንግዲህ ሞቶ ካገኘሽ ሁሉ ማየት ትችያለሽ፣ እግራቸውም ሴት ይሁን ወንድ ይሁን ለማየት እነሱን እያየው ከዛን እህቴ እዛ ደርሳ እንጀራውን ውሃውን ስታ ከዛን ደርሼ እንደዚህ ብዬ አንገቴ እንደፍቼ ስወቃ ማለት እህትሽ ደርሳ አንቺ ምን አባሽ እያረግሽ እስካሁን እኔ ስገረፍ አስታውሳለሁ። አባቴ ለምን ተሎ አትደርሽም? እንግዲህ ደግሞ ከተላክሽ ተሎ መድረስ አለብሽ፣ ተሎ መፈጸም አለብሽ። ይህንም ደግሞ እዚህ ላይ እነሱ የበለጡ እንትን ይሉኝ ነበር፣ ይስቡኝ ነበር። እንዲህ አይነት ነገሮች ደስ ይሉኝ ነበር። ቀለማቸው
ብር ይብሎ ሲሄድ ያቺ ብራ ብሬት የት እንደገባሽ መከተል ነበረብኝ። እና ጫካ ስለሆነ ብዙ አውሮችን ታያለሽ፣ ብዙ ነገሮችን አዝ አይሰም ከምን ማለት እና አንድ ብራብሬት ልፍ ብለሽ ስትሄጂ ዛፍ ላይ ታያታለሽ አይደል? ያቺ ብር ብላ ከሄደሽ ያቺ ለማየት ስከተል መንገድ ሰብሬ ያለው ማለት ነው። ሀዛ መንገድ የሰበርኩት እንግዲህ ወደ ተላኩበት ለመሄድ ዙሮ የመመለስ አለብኝ። ስብ እንግዲህ ብዙ ጊዜ ይወስዳል ማለት ነው። እንደዛ ስል ከመጀመሪያ ተላኩት ተሎ አልደርስም ማለት ነው። እንዲህ ነገርም አደርግ ነበር እና ያቺ አንዳንዴ ያገኛታሉ ያቺን ብራብሬት፣ አንዳንዴ ደግሞ ሌላ ብራብሬት ወይም ሌላ ትል አገኛለሁ። የትል እንደዚህ እንደ ብዙ እግር ያላቸው ትሎች ዛፉ ላይ ሲሄዱ ወይም በምድር የሚሄዱ ትሎች ነበሩ። እነሱን ሳይ በጣም ደስ ይለኝ ነበር። እና የእርሻ ወቅት በጣም የትል ምን ብዙ ነገሮች ትታያለሽ። እንዴት ነው በምንድን ነው የምትቀጨው? ጅራፍ የከፍቶች ሲታረስ እርሻው ያን የሚያስተውሰው ጅራፍ ነበረ። ከቆዳ የሚሰራ ጅራፍ ከፍቱን እንደዚህ በሬውን ስታርሽ የምትገርፊበት ማለት በተያዘው በዛ ይህ አለ። ቆንጠጥም አለ። በምን ትዝ ትንሻል? የተወቃሽበት በጅራፍ የመውቅ አለንጋል ይሄ ነው። አንድ ትዝም ላይ ሌላ አላስታውስም። ሌላዎች ታውቂያለሽ፣ ትናንሾች ነገር ነው። ይችን ግን አስታውሳለሁ። ከዛን ለምን እንደዛ ለምን ተብዬ ተቆጥቼ ማለት በእኔ በኩል ዛሬ ቢሆን አስረዳ ነበር ለምንድን። ያ ግን ያው ምንም አውሮች ሙቶ ልበል ምን ልበል መልስም አልነበረ። ያው ደግሞ እንደዛ ብዬ ተወቅቼ እኮ መስራት አለብኝ ሰራው። እንደዛ ነገር እቺ እናስተውሳለሁ። በጣም የተወቀዋት እዛን ያው እዛችን በኋላ ጥቂት ፍራቻ ደግሜ ያለማድረግ እንደ ስላክ ተሎ ፈጥኔ ደረሽ መምጣት። አባትሽ እርሻ ትንሽ ያስተምርሽ ነበር? ስለ እርሻ ምንም የጓሮ አትክልትስ እንትን አረሞ ያስለምደኝ ነበር እንዴት እንደሚታረም ይሄም ከጓሮ ያሉትን እንትኖችን ወጀድ ወጀድሽ ውስጥ የተለያየ ነገር ትዘሪያለሽ፣ ማሽላ ትዘሪያለሽ፣ ዱባ የተለያዩ ነገሮች ስትዘሪ ያን ማረም ያስፈልጋል። አሁን ጧት ጧት ስራ ዋናው ስራ ከመሄዱ በፊት ያርመው ነበር የወጀዱን። ይሄ በትርፍ ሰዓት የሚያደርጉት ነገር ነበር ወጀድ። ወጀድ ያው ከቤትሽ ዳር ያለ እርሻ ነው። ያንን ከሱ ጋር ሆኖ እንዴት እንደሚታረም ያሳየኝ ነበር። እርሻ ግን እንደዚህ ረሽ የሴትም አራሽ ስላላየው ሴትም አርስም ስለሚባል አቅም ያስፈልጋል መሰለኝ። ያን ማረሻውን ይዘሽ ከፍቶችን ለመግፋት በዚህ ምክንያት ይሆን ይሄ ወንድ ነው ስለሚሉ ይሆን አስተምሮ የማላቅም ሞክር ያላቅም ወጀዱን እሱ ወይም እሷ በአብዛኛውን እናቴ ነው የምሰራው ነበር ቤት ቅርብ ስለሆነ አብስላም ልጆች ሲያለቅሱን ተሎ ብላ ስለምትመለስ ያው እናቴ ነው በአብዛኛው ስትሰራ ነበር። እሷ ነው እንትን ሲለ ነበር እና አንዳንዴ እሱ ይገባ ነበር ከእርሻው እና ጠዋት ጠዋት ተነስቶ ብዙ አርሞ ይሄዳል። ከእሱ ካቆሙበት ደክቶ ይመሸ እናቴ ትቀጥላለች። ያኔ ያው እንግዲህ ከአባቴ የማይቻለው ከእናቴም ደግሞ ያለው እንዴት እንደምታረመው ምን እንደሚታረም እኔ ማስታወሰ አንዴ እንደነሱ አረምኩ ብዬ እህሉን እንግዲህ አረሙ ምን እንደሆን እህል ምን እንደሆን መለየት አለብሽ እና እህሉን ነጭ እንደ ጣልኩታይ አንድ ነው ስታዩ ይሄ ማሽላውን እና ሙጃም ይባላል። ሙጃና ማሽላ አትለዩ ለማያውቀው ሰው እነሱ ያው ያውቁታል ሙጃ ምን እንደሆን ማሽላ ምን እንደሆን። እንደዛ ነቅየ ነቅየ እንደጣልኩ ታስተውሳለሁ። ከዛ ነው ትመሪያለሽ፣ ከስህተት ትመሪያለሽ ማለት ነው። ለወደፊቱ ትለዩዋለሽ ገብስ ምን እንደሆነ ገብስና የሆነ እንትን እንክርዳድም ይባላል አንድ ናቸው። እሱን አሁን እኔ እነሱ ባሳዩ በደንብ ልዩነቱ በደንብ አይተሽ ልዩን ታላብሹ አንድ ነው ሁሉም አረሙ ነው የሚመስልሽ ሁሉ እና ይህን ነገር መለየት እሱን ሞክር ነበር።
ሌላስ ምን ታሳድጉ ነበር? ከጓሯችን ቅል አንቺ ራስሽ ታሳድጊያለሽ? እኔ ያው ዱባ አሳድግ ነበር፣ የሚሰጡን ማለት ማሽላ አሳድግ ነበር። ቅል፣ ማሽላ፣ ዱባ እነዚህን አሳድግ ነበር። እነዚህ ምክንያቱም እናሳድገው እንትኑን ታይዋለሽ። ዱባው ያው ዱባው ሲበቅል ትንሽ እንደ መጀመሪያዋ ከተክልሻት ተክታ ስትበቅል ከዛን ሲበቅል ያው ዱባ እንግዲህ ትልቅ ፍሬ ስለሚያሳይሽ ይሄን እንደገና እንትን ደግሞ ቅል ደግሞ ቅል ታበቂና ቅሉን የምንጠቀምበት ለውሃ መጠጫ ለቅምጫና ለውሃ መግዣ እነዚህ ነገሮች የምንጠቀምባቸው ነበር። እና ያው የፈለግሽውን እንትን ትሰሪበታለሽ። ለመጫወቻ ብትይ የተለያዩ እቃ መያዣዎችን ትሰሪበታለሽ። ያን ቅሉን አሳደግሽ እና ተሎ የሚያድግ እንትን ነው ይሄ ቅል ተሎ ነው የሚያድግ። ተሎ ስለሚያድግ ይህ አጓሮሽም የምታኪው ነገር ነው። ደግሞ ለመልመድ ስትይ ለመማር ስትይ ትንሽ ይሰጡሻል። ያችን እየሄድሽ ታያለሽ፣ ውሃ ታጠጫታለሽ። ጎበዝ ትሆንሽ ከቤትሽ ስልሽ መጀመሪያ ያው ከወንዝ ያመጣሽውን ነው። ከወንዝ ያመጣሽውን ደግሞ በቅል ውሃ ስታመጭ በእንትን በትንሽ ቅል ውሃ ታመጫለችን ለዱባይ ብለሽ ማታ ማታ ቢያንስ ማታ ማታ ማጠጣት አለብሽ። ያን እንትን እንዲያድግ ማለት ከፍት እንዳይረግጣት ሌላ የተለያዩ አውራዎች መተው ረግጠውት እንዳይሆን አፍርሰውት እንዳይሆን ሾሜቶች ለራስ በጣም ነው ደስ የሚለው። በጣም በተለይ ውድድር አለ። የጎረቤት ልጅ የጎረቤት እያንዳንዱ በዛ ወቅት አለ። ይሄ ዱባ የሚተከልበት ማሽላ የሚዘራበት በዛን ጊዜ አንቺ ሂደሽ የጓደኞች ስታይ የዛኔ የሚያደርግሽ የእነሱ አድጎ እነሱ ዘቶ ምን ልዩነት አለ? ይህ ነገር ስሜት ይሰጥሻል። አንቺ ምንድን እነሱ ማሳደግ ትፈልጊያለሽ? እነሱ ምን እንዳሳደጉ እንዴት እንዳሳደጉ እኔም ማስታውሰው እንደ የልጅነት አሁን ያን ዱባ ለመትከል ዱባው መንታ እንዲያበቅል እየተባለ አንዷን ልጅ አዝለሽ እንደዚህ ዱዱዱ ብለሽ ትተኪው ነበር። እንደዛ ነገር ይሉሻል እንግዲህ ያሉሽን ያ እንደዛ እያደረግን ተክል ነበር። ዘን እንደዚህ ይሄርን ተለያየ ወጀድ ይሄርን እናይ ነበር። የማን እንደበቀለ የማን እንደ ያው ሞተ በቀለ አልበቀለ የሚለውን አይተሽ ነው ደስ ይልሻል። ይሄም ተወዳደርሽ መጨረሻው ስታይ ውጤቱ በተለይ ያው መጫወቻ ምታደርጊዋለሽ እዚ ደስ ይልሻል። እና እነሱ አስገድዱሽም የራስሽ ፍላጎት እቺ ያንቺ ክልንሽ ሁሉ ይሰጡሻል። ከፈለግሽ ዝርበት ካልፈለግሽ ተይው። እንደዛ ስለሆነ ዘለው አስገድደውሽ አይደለም የምታበቂ የፈለግሽውን ነገር ማሽላ ለማብቀል ብዙንም ብዙ የሚያበቅል የለም። ለምን ብዙ ያስፈልግሻል። ብዙ ምድር የሚሰጡሽ ምድር ትንሽ ነች ማብቀል የምችይ። ሌላ ሌላዎችን ትዘሪያለች ማለት ነው። ቢሆንም አንድ ወቅት ማሽላ ሞክሬያለሁ። ምንም በደንብ በቅሎ እንትን ባላይም ያው እንዳደጉልኝ እና ከተወሰነ እንትን እንደደረሱ አስተውሳለሁ። ሁሉ ጊዜ ኋሳ ጠጣ ምንትን እንደዛ አይነት ነገር። ቅል ስራ አሰራሩ ምናምኑ እንዴት ነው? ቅሉ ስታዩ ዱባ ነው የሚመስለው። ቅሉ ዱባ ይመስላል። አንድ አይነት ነው ስታያቸው እንትናቸው። አሁን ያ ቅል የተለያየ ቅርጽ ይሰራልሽ ያለኝ በተለይ ከዛን የንት ቆርጭና ሲበቅል ማለት ሲበስል መብሰል አለበት እንትኑ በደንብ ያንት ከትቆርጩ እና እንትን ከከፍቱ በረት ዳር የአዛብ አለ ከዛ ውስጥ መክተት አለብሽ። ቢያንስ ሳምንት የከፍቶች አዛባ እንትን ያደርገዋል፣ ይበለዋል። ያንን ውስጡ እንዲወጣልሽ ማለት ውስጡ ፍሬ የሞላ ነው፣ እንደ ዱባው አይነት ፍሬ አለው። ያ ፍሬውን ለማውጣት ስትይ ያንን ቅል ውስጥ ሳምንት ያን በጣም ሙቀት ይሰጠዋ ላይ ያ ሙቀቱ እንትን ያበስለው እና ያን ታወጫዋለሽ። አውጥተሽ ያን ፍሬውን ትጠዩ እና ውጭ ታደርቀዋለሽ። አድርቀሽ ግምስ ታርየዋለሽ፣ ገምሰሽ ወይም ሳትገምሽ ድፍኑንም። እንግዲህ ቅርጽ ምን አይነት ቅርጽ ነው እንደምትፈልጊ፣ ቅምጫ እና ከፈለግሽ ለውሃ ዝግ እንደሆነ ምታደርጊ እንደ ቅርጹ ደግሞ ቅምጫ። የቅምጫ እና እንግዲህ አንገት አላት እንደ ባዝ ከታች እንዲህ እንትን ሞላለች ነች ሆዶ እንደዚ አይነት አለ። እንደ ቅርጹ የተለያየ ቅርጽ ነው። ያነ ዱባ ሲበቅል የተለያየ ቅርጽ ነው የሚሰራልሽ።
የቀምጫና ይሆናል ሞላ ላይ ሆነልሻል ዝም ብሎ ሆነ ያ ሞላ ከሁለት ትቆርጫለሽ ረጅም ብፈልጊ አጭር ብትፈልጊ የባብዘኛውን ለውሃ መቅጃ ለውሃ መጠጫ ለምን ይሆናል ፋጋ እንደ መጨለፊያ ማንኪያ ነገርም እንዳልኩሽ እንደ ቅርጹ እንደ ትልቅ ምን ይችላል ትንሽ ምን ይችላል ተለያየ ቅርጽ ያለው የተለያየ ዱባ የቅልስ ዘር ካለ ያው እንደ ቅርጹ የቅቤ እንትን ታረጊበታለሽ የቅቤ መያዣ ምን ነበር ለቅቤ መያዣ ትሰሪበታለሽ ትንሽ እንትን ከዛ ላይ በስፌት ጨምረው ያሳምሩታል ይሉታል ያን አስገብተሽ ውስጡን ጎርጉርሽ ማውጣት አለብሽ ውስጡ ክፍት መሆን አለበት ውስጡ ክፍት እንዲሆን ከዛ ሀበት ውስጥ እበት አይደለም ከእበቱ ደርቆ እንትን ይሆናል ደርቆ አፈር ነው ያን ማዳበሪያ ነው ይባል ከማዳበሪያው ውስጥ ያ ወጀዱ የምዘረው በደንብ እህል ጥሩህ ሊያበቅላል ያን የተረጨ ማለት እንግዲህ በከፍቱን እበቱን ስትጠርጊ ይደበራል ያ የደበረው ይደርቃል ደርቆ ምን ይሆናል የሆነ አፈር ነው የሚሆነው አፍንኪሉበት አይደለም ያ አፈር በጣም ለርሻ ጥሩ ነው ማዳበሪያ ነው የሚባል ነው ወጀድሽ ይሄ ማዳበሪያ ህል ይባላል በጣም ያደብራል ህል ከዛ ውስጥ ነው የምትቀብሪው ከዛ ጉድጓድ ተጭሪና ከዛ ውስጥ ቀብረሽ ያን አፈር በጣም ጥሩ ነው ከዛ ትቀብረሽ ሙቀት አለው ስታወጩ ማስተውሶ ሙቀት አለው ከዛ እንትኑ ራስ ውጤት ይልልሻል ውስጥ ያለው ማለት ፍራፍሬው እንደዛ ማለ ዝም ብለሽም ታድግት ይችላልሽ ግና በጣም ይከብዳል ያንን ውስጡን ለማስወጣት በቀላሉ ከፈለግሽ እንደዛ ቀብረሽ በስንት ጊዜ ያለ 5 ቀን 3 ቀን 4 ቀን እንደዛ እንደ ቅሉ ስሳለው ፍራም አለ እንደቀ እንደዛ ትሰራለሽ ለተለያየ ነገር ተጠቀምበታለሽ እንዳልኩሽ ለውሃ መግጃ ለውሃ መጠጫ አለ ማቃጠል ምናምን አለ ወይስ በቃ ቀለም እንዲይዝ ከፈለግሽ ለብለብለብለብ የሚደረጋል እንግዲህ ያንዳንዱ እንደ እንትኑ ግን እዛ አዛቡስ ከገባ በኋላ በቃ መልክ ይሰጣል ቆንጆ አውተሽ ውስጡ ይወጣል ይታጠባል ይላል እንዳይመር ደግሞ ውስጡ ያን ካላወጣሽ እንደዛ አድርገሽ ካላወጣሽው እንደዛ ካልበሰለ በደንብ ይመራል ያን የዛቀል በደንብ እንደዚህ ያልተማሸ በጣም መራር ነው ቅሉ በዛውሃ ከጠጣሽ ዝም ብለሽ ራስሽ አውጥተሽ በካራው እንደዚህ ተቀጅና እንደ ዱባው ታወጫለሽ ፍሬውን አውጥተሽ ደፍተሽ ከዛን ታደርቂና ውስጥ ራስ ጥሩ ንጹህ አይሆንልሽም ንጹህ እንዲሆን ጥሩ ቃ እንዲሆንልሽ ከፈለግሽ እንደዛ ነው የሚደረገው ከዛን በዛቀል የጠጣሽ ውሃ አይመርም ቅምጫ ነው አይመርም ውሃው በቅምጫ ነው ያሽው ወይም በያ ለመጠጫ ያደረግሽው አይመርም በቀር ግን መራር ነው የሚሆን እንደዛ የምታደርጊው ለየት ካልሆነ ዝም ብለሽ ሳትቀብሪ ውጤት ትጥታርክሽ ይሁን ለየት ታስቀምጪዋለሽ ማለት ነው ውሃ ከወንዝ ከመጣ ልብስ የሚታጠብበትም ነው ወይስ ልብስ ከቤት አናጥብም በአብዛኛው ጊዜ የሚታጠብ አንዳንድ ነገሮች ነው ብዙ ውሃ ስለሌለ ማጠቢያው ምቃው ስለሚከብድሽ ከቤት አንዳንድ እንደው በጣም የሚያስፈልጉሽ ነገሮች ካልሆነ በቀር አይታጠብም ከቤት ወንዝ ደሽ ነው ሁልጊዜ የምታጠቢ እና ያን ውሃው ስለማይበቃሽ ሁልጊዜ ወንዝ በፍቄና መተሽ ምናምን ስለሆነ እንትን አይልም በቀን ስንት ጊዜ ይመጣል እንደ ቤተሰብሽ እንደ ድግስሽ ድግስ ካለሽ ምንበል በቀን ሁለቴ ትንሽ ካለ ማለት ሰዓት አለው ጧት ወይም ማታ ነው የሚመጣ የውጻይ ምስለሆነ ብዙ በተሰብ ካለሽ ንበል ሁለት ጊዜ ሶስት ጊዜ ታመጫለሽ ማለት ነው ዘን በየ ሁለት ቀኑ በየ ሶስት ቀኑ ይሄድሽ ለሚጠጣ ነው በአብዛኛው የሚጠጣ ለወጥ ለእንጀራ ስለም ብዙ ጠላ በጠመቅሽ ጊዜ ጥቂት የበለጠ ያስፈልጋል እንግዳ ባለሽ ጊዜ የበለጠ ያስፈልጋል ለተለያየ ምክንያቶች እንደ ሁኔታው እንደ ቤቱ ማለት ውሃውን የሚያመጡት ሴቶች ናቸው በአብዛኛው ጊዜ የማስተውሰውን ሴቶች ናቸው ከአንዳንድ ሀገሮች ወንዶች አሉ በጀሪካኔ ያላቸው የተሻሻሉ ሀገሮች አባቴ ወላጅ የነበሩበት ወንዶች ሄደው ያመጡ ነበር ጀሪካን ነበር ትልቅ ጀሪካን በእጅ እየሄዱ የሚያመጡበት በሸክላ ግን በፍቄን ተሸክሞ የሚያመጣ ሴቶች ብቻ ናቸው
ከማንም አገር አሁን ውሃ የሚመጣ የሚቀዳበትና ልብስ የሚታጠብበት ያ አንድ ውሃ ነው? አንድ ውሃ አይደለም፣ ምንጭም ይባላል። ትንሽ ከጉድጓድ የሚፈልቅ የበለጠ ያው የተገደበ መዛ ትቀጃለሽ። አንዳንዴ ወንዝ ከወንዝ ከዚህ ላይ የሚታጠብ ከሆነ ከፍ ብለሽ ትቀጃለሽ። አንድ ወንዝ ማለት አንዳንዴ ከላይ ያሉት ጎረቤቶችም እንትን ሊሉ ይችላሉ፣ ሊያጥቡ ይችላሉ። አታይም ሊሆንም ይችላል፣ ግን ውሃው ወራጅ ስለሆነ አይታወቅም። በአብዛኛውን ጊዜ የማስታውሰውን የተወሰነሽ ውሃ እንደ ምንጭ ነገር ነች። ከዛ ምንጭ የሚያፈልፍል ከውስጥ ለበጋም የምትጠቀሚበት። በበጋ ጊዜ በጣም የውሃ ችግር አለ። ወንዙ ይደርቃል፣ ባህሩ ሁሉ ይደርቃል። ትንሽ ያች ተጭራ ሳት ተጠብቃ እንበል ጠዋት አለሽ፣ ለምን ማታ ሲሞላ ያደረው ማለት። በዛ ላይ ያች ውሃ ደግሞ ትፈልጋለሽ ለከፍቶች አለቅት እንዳይኖረው። ሌላ ውሃ አለቅት ሊኖረው ይችላል። አለቅት ደግሞ ከፍቶች ተጠጡት ከፍቶች ሊሞቱ ይችላሉ። ንጹህ ውሃ አለቅት ይሄ የውሃ ትል አለ። ያን ከውሃው ከፍቶ ሲጠጣው ለሰውም ጥሩ አይደለም። ያን በደንብ ታይቶ ይህ በበጋ ጊዜ ውሃው ሲደርቅ የሚያመጣ ችግር ነው። በክረምት ግን ያው ክረምትም ሆነ ዝናብ ባለ ጊዜ ወንዙ ውሃ ወራጅ ከሆነ ዝም ብለሽ ቀርተሽም ትወስጃለሽ። ቢታጠብበት ባይታጠብበት እንትን አይልም። የዛ ውሃ የዚህ ችግር አይፈጥርም ማለት ነው። የሚያጥቡበት ልብስ በጣም ችግር አለ። በበዛ ጊዜ ውሃ በጣም ቆጥበሽ ነው። በተራ ብዙ ሰዓት ወንዝ ይወስድብሻል። ሰዓት ጠብቀሽ ነው ውሃ የምትቀጂው ከጉድጓድ። በተለይ አንድ ዘመን የማስታውሰው ወንዙ ዳር ትንሽ ውሃ ነበረሽ። ያችን እንትን እንደ በጀሪካን ትሰጅዋለሽ በገመድ ሰብ እንግዲህ በጣም እርቀት ሆኖ ማለት እንደዚህ በቀላሉ ቅርተሽ ማት እንትን ሆነሽ በዛ ያን ስደሽ በገመድ ሰደሽ ጉድጓድ ውስጥ አውጥተሽ ፍቄንሽ መገልበጥ። እንግዲህ ብዙ ጊዜ ይመስል አራት አምስት ውሃ ቀጅ ካሉ ያንን አራት አምስት ውሃ መሙላት በዛች እንደዛ እያደረግሽ በጣም ይከብዳል። በዛ ላይ ከፍት ውሃ ታጠጫለሽ። ከፍቶች መጠጣት አለባቸው። ከፍቱም ያው እንደ ሰው ወንዝ ነው ከፍት የሚጠጣ። ለከፍቱ ደግሞ ልክ እንደዛ እያደረግሽ ገበታ የሚባል አለ ከእንጨት የተሰራ ከገበታው እየቀዳሽ ከፍቶችን ታጠጫለሽ በተራ። በዛን ወቅት ብዙ ጠብ አለ በተለያዩ ጎረቤቶች ማለት ከፍት ሊያጠጣ እረኛዎች ሲመጡ እነዛ ሊያጠጡ ተሎ አጠጥተው መመለስ ይፈልጋሉ ቤታቸውን። እነዛ እናጠጣኛ ነን ይላሉ፣ እነዚህኛው ስኛ ነን ይላሉ። ብዙ ጠብ አለ ማለት ነው። በዚህ ወቅት አለ እንደዚህ መተው እንግዲህ ውሃ የሚቀዳል ለቤት የሚወስድ ከከፍት ደግሞ ሰው ማስቀደም ያስፈልገንም በዛን ሰዓት አለ። እነዛ አንሰጥም ብለውነ ማለት እኔ እንግዲህ ተከታይ ነኝ። እንደዛ እንደተጣሉ በደንጊያ እንኳ ራሱን እንደቦጨቀው በደንጊያ አስተውሳለሁ። በውሃ አልሰጠው ብሎ ማለት ያነኛው እኔን የምቀዳ አሁን እኔ የምቀዳ ተባብለው ማለት እኔም ጎረቤት መሰለኝ የማስተውሰውን እጅ ከዛን ያው ጠብ እንግዲህ ጠብ ካለ አንቺ መዋልባ ትቀሪያለሽ፣ ወይም እንግዲህ አንዱ መልቀቅ አለበት። ተደባደቡ እንግዲህ እንደዚህ ተጣ እኔ ቀድሜ ልቅዳ እኔ ቀድሜ ልቅዳ ነው። ከዛን አያት አንተማ አትቀዳም እኔ መጀመሪያ መጣሁ እኔ ከዛን ከፍቶችን ማጠጣት አለብኝ እንደዚህ ሲባሉ አሁን ያው እንግዲህ ጉልበተኛ ሲጀምሮ ወጥቶ ራቅ አለና ደንጌ ያዘ አንዱ ማለት ያንኛው ደንጌ ሲይዝ እኛውም ራቅ ብሎ ደንጌ ያዘ። ደንጌ ከተያዙ እንግዲህ አንዱ ለአንዱ ተወራወሩ ተሳተ አንዱ ከዛን እንደ ስለ ያንኛው ሩጦ ሄደና ተከትሎ በደንጌ አለው። እኔ ረሳሁት እንጂ የኛው ይምታ ያንኛው ይምታ ረሱ የማስታውሰው ዝም ብለን እንደርና አስታውሳለሁ። ያው ዝም ብለን እንደርና ከዛም በኋላ እዛች ውሃ ተጅም ያው ይጠብቅሻል አለ። ሌላው ጊዜ ሌላ ምንጭ ሌላ ወንዝ መሄድ አለብሽ እስኪ ረሳሽ ወይም ደግሞ ሰላም እስክትፈጥር ድረስ አንድ ቀን ተገናኝተሽ ያው ይቅርታ ማለት አለብሽ። እንደዛ ካልሆነ ዙረሽ እዛ ውሃ መገናኘታችም
ለምን አንዱ ፈንክሽ ታለጊ ራሱን ስለመታው እነሱ ይቅርታ መባባላቸው ዘን በኋላ በወንዝ በዛ ወንዝ ደግሞ መገናኘት አለባቸው ማለት ነው። ተገናኙ አላስተውስም ዘን በኋላ እርግጠኛ ነኝ እንደሚገናኙ። ለምን አማራጭ የላቸውም? ሰውም ያሸማግላቸው አለ እዛን ሌላው ሰው ሲሰማ ማለት ወላጅ ከሰማ በኋላ የወላጅ በወላጅ እንደዛ ጠዋት ተነስተሽ የመጀመሪያ ስራሽ ከፍ እያልሽ ስትመጪ ጠዋት ስትነሽ ስራው ምንድን ነው? ቤቱ ምን ይመስላል? ትዝ ይልሻል? ጠዋት ስንነሳ ያው ከፍ ካልኩ ማስተውሰው ለከፍት ጠባቂዎች እነሱ ቁርስ እስኪሚበሉ በዛ ከቤቱ ቅርብ ነው እንግዲህ የሚጠበቁ ራቅ ብሎ ያው ከፍቶችን እስኪወስዱ ድረስ ጠብቂ የሚለው እነሱን። እዛን እመለሳለሁ፣ እርፍድፍድ ብዬ እመለሳለሁ። ከቤት ወይም ቤት መጥረግ የጠዋት ቁርስ አለ፣ ያን ቁርስ እንበላለን። እንጀራ በሽሮ እንግዲህ ያለውን ከቤት እንበላለን። ከዛም በኋላ ያው ቤት መጽዳት አለ። ቤቱን ካጸዳን ደግሞ መፍጨት ካለ ይፈጫል። እንደዛ ነገር አደርግ ነበር። ያው ወልጆች ጋር መጫወት እንደ ወቅቱ ነው። ክረምት ወቅት በጣም ስራ አለ፣ ወደ እርሻ ስለሚካሄድ ጠዋት ከከብቶች ጋር እንዳልኩሽ፣ ከዛም በኋላ ወደ እርሻ ትቀጥያለሽ። እርሻ ደርሰሽ እንጨት ሰብረሽ ደግሞ ተቤትሽ ትመጫለሽ። በአብዛኛው ጊዜ እንጨት ወይ ጫካ አካባቢሽ ወጣ ብለሽ፣ አካባቢሽ ጫካ የለም፣ ከአካባቢሽ ወጣ ብለሽ የእርሻው ዳር ማለት አሁን እርሻ ከሆን እርሻው ጫካ አለ። እዛ ጫካ ሆደሽ ስብር ስብር አድርገሽ፣ ከኛ ጋር የእንጨት ችግር አልነበረም። ሄደሽ እንጨቱን ስብር ስብር አድርገሽ ተሎ ብለሽ በጠፍርታ አስረሽ ተሸክመሽ ትመጫለሽ ቤትሽ። ከዛን ያው ይመሻል፣ ትተኛ። በመንገም እንደዚህ ሌላ ምን ማገዶ አለ ከእንጨት ወጭ? ከኛ ጋር እንጨት ነው የምንጠቀም። ኩበት የሚባል አለ፣ ከከፍቶች እበት የሚሰራ ከሀዮች እንትን እበቱን። ኩበቱ አይሰራም፣ በረሃ ሂደሽ ነው የምታመጪው። እንግዲህ ከፍቶች ከሚውሉበት ማጋ ይባላል። ከማጋ ሂደሽ ትለቅሚያለሽ። ያው ከፍቶች እንደጣሉት ማለት እንዳሩት አሩት ቦታ ላይ ሂደሽ የከፍቶችን እበት ይዘሽ ትመጫለሽ። ኩበት ይባላል። ያን ኩበት ለቅመሽ ትመጫለሽ። ጥፍጥፍ የሚባል አለ። ያንን ለክረምት የምታዘጋጁ ጥፍጥፉ የሚሰራው ከከፍቶች አር ነው። ሳር ትጨምሪበታለሽ፣ ታሽዋለሽ እንደ ጭቃ። ያንን ሜዳው ላይ ትጠፈጥፊዋለሽ። ሳር ቦታ ላይ መሆን አለበት፣ አፈር እንዳይዝ ሳር አለበት ቦታ ትጠፈጥፊዋለሽ። እንደዚህ እንደ ሳህን ነገር ነው የሚወጣልሽ። ጥፍጥፍጥፍ እንደዚህ ነው ጥፍጥፍ የሚሉት። እንደዚህ ጥፍጥፍ አየሽ፣ ወደ 20-30 እንደ ቂጣ ነገር ትሰሪዋለሽ። ያ ይደርቃል። ከደረቀ በኋላ ለክረምት የምታዘጋጀው ነው። ይሄ ኩበቱ ለበጋ ነው። በበጋው ከፍቶች እንደጣሉት ደርቆ ስለምታገኙ ሁደሽ ከበረሃ ሁደሽ ማምጣት ትችያለሽ በቀላሉ። ጥፍጥፉ ግን ህበት ሸከፍት ሸበረቱ ከበረት ነው እበቱን የምጠራቀሚው። ያ ይጠራቀማልበቱ ማትበት ሳር የምጨምርበት ተሎ እንዲቃጠል እና ሰሳ አርገሽ ያንን እየሰበርሽ ማንደድ ትችያለሽ። ለምስሽ እንደዛ የሚያደርጉት በበጋ ጊዜ እንደዛ የሚያዘጋጁት ለክረምት። እዛ እንደዚህ ያረሽት ክምር ትሰሪያለሽ፣ የጥፍጥፍ አይነት ማለት ያ ታነጃለሽ፣ እንጨቱ ጋር እየጨመርሽ ምግብ ስታበስ ምን ስትይ ወላጆች እኔም እረዳ ነበር አስተውሳለሁ። ገብተሽ በእግርሽ ብዙ እንትን ታደርጊና ያንተ ጠፈጥ በእግርሽ ነው የምትረግጩ እንዲደባለቅ ሳሩና እበቱ። ከዛም በኋላ እንደ እንትን እንዳይል ሳሩም አንደኛው ምክንያትም ወፈር እንዲልልሽ፣ ወፈር ብሎ እንደዚህ እንደ ቂጣ ነገር ልክ እንደ ቡሆ እንደሚበቀው ወፈር እንዲል ነው ሳሩ የሚጨመር። እዛም በእግርሽ ስጠቀጥቂው ወፈር አልወፈር ብለሽ ታይዋለሽ። እዛን እንደዚህ በእጅ ሽፍን እያረግሽ ህንቱን ላይ ጣል ታርጊዋለሽ። እዛን እንደዚህ ታርጊዋለሽ። ደግሞ እንደሌላ ቦታ እንደዛ እያደረግሽ ወደ 20-50 እንደምችውን ያህል እንደበቱ ማለት በዛውን ወቅት ያለውንበት ያን ለማድረግ ረዳ ነበር። በየቀኑ ነው የሚሰራው ወይስ? በየቀኑ አይደለም፣
እንደን ትንሽ በሳምንት ወለ ሳምንት በየቀኑ ማድረጋችሁም ትችያለሽ፣ ግን እንትን አታገኝም ብዙ እበት እበት ስለሌለ እበቱ መጠራቀም አለበት። የከፍቶች ማለት ያንበት በሳምንት ወለ ሳምንት ግን ብዙ እበት ታገኛለሽ። በየቀኑ ካረግሽ የአንድ ከፍት የሁለት ከፍት ሶስት ከፍት ነው የምታገኝ፣ ብዙ የለም። ከብቱ የት ነው የሚቀመጠው? በረት በረት ውስጥ በረቱ ከበረት ውስጥ ነው የሚወጣው። ምን በረት አለ ከበረት ውስጥ ከፍቶች አሉ። እነዛ ከፍቶች እንግዲህ በታቸውን ጥለው ያድራሉ ማለት ነው። ያንን በየ እንግዲህ እንደ እንትኑ እንደ ጊዜሽ ሁልጊዜ መጥረግ ትችያለሽ። በአብዛኛው ጊዜ ጥቂት በዛ ሲል ለከፍቶችም እንደ ጭቃ እንደሆንባቸው መጥረግ አለ። አዚ ያንን የበጋው እበት በጣም ጥሩ ነው፣ ወፍራም ነው፣ ጥሩ ነው። ብድግ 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 አድርገሽ የሆነ እንትን መያዣ አለ፣ በውዛንታ ነገር ትይዣለሽ። ያንን እዛ ነው ስድሽ ማድረግ። የሸክላ ስራስ እንዴት ነው? እናትሽ ትሰራ ነበር? ሸክላ ትሰራ ነበር? ትዝ ይልሻል አንቺ ምን እዛ ውስጥ እንደምትሰሪ? እንዴት ነው? ማስታወስ ከእሷ ጋር ሁኜ ጭቃ እናመጣ ነበር። ጭቃ ወይም ዋልካ ሁደን ጭቃውን ጭረን ከጉድጓዱ ጥሩ ጭቃ፣ ንጹህ ጭቃ መሆን አለበት ሸክላው ጥሩ እንዲሆን። እዛ ቦታ አብሬያት ሁል ጊዜ ሄድ ነበር አስታውሳለሁ። ያንን ጭራ ምን ብላ በእንቅብ አድርጋ ይዘው ትመጣለች። ያን አምታ እንግዲህ ሂደት ነው። ያንን አምታ ይተኮሳል በሳት እሳት ተተኮሰ በኋላ ይቀጠቀጣል። ተቀጥቅጦ ይፈጫል። ሲፈጭ መቀጥቀጥ ረዳት ነበር እንግዲህ ድቅቅቅ እንዲል። ከደቀቀ በኋላ መፍጨት እንኳ ብዙ አላስታውስም። ያው እሷ ትፈጨው ነበረ ላም አድርጋ እንትን እንዲል። አቀራርብላት ነበር። ውሃ ያስፈልጋታል። ውሃ ሲያልቅባት እጇን ለመታጠብ ስትፈልግ ውሃ አቀርብላት አለው። እነዚህ ነገሮች ነው በብዛት ሳይ ነበር ስሳ መረዳት ነበር። ጭቃውን ከየት ነው የምታመጡት? ዋልካ ውጭ ቅርብ ነው። 10 ደቂቃ፣ ሩብ ደቂቃ እንደ ጭቃው አይነት እንበል 20 ደቂቃ ሩብ ካልን ከዚህ የራቀ ብዙ አላየውም። ከዛ ሄዳ ከእርሻው ከዋልጋ ሁዳ ያው መጫሩ ነው ብዙ ጊዜ የሚወስድ ጥሩ መሆን ስላለበት ልዩ አፈር ነው ያን አፈር እንደዛ መሆን ስላለበት አዝል ያን ለመጫር ብዙ ሰዓት ይወስዳል። ያንን ትንሽ እያደረገች ትንሽ ጭራጭራ ያን እስክናመጣ ድረስ ብዙ ጊዜ ይወስድ ነበር። ታዲያ ይሄ የቤቱንም ስራ ይሄንም ስራ ጊዜው የት ነው የሚበቃው? ይበቃል። ሁልጊዜ አይሰራም። ሸክላ ሁልጊዜ አይሰራም። አንዴ ዛሬ ሸክላ ይሰራ ከተባለ ሸክላ በአብዛኛው ጊዜ በበጋ ነው የሚሰራ። በበጋ እርሻ የለም። እርሻ ስለማታጅ ሌላ ነገሮች ስለማታደርጊ ጊዜ ያለሽ አዝ ሸክላ ዛሬ ካለች እንግዲህ ሸክላ ለመስራት ቢያንስ ማስተሶን ያል የ3 ቀን የ4 ቀን ዝግጅት መሆን አለበት። ጭቃ ሁደሽ ስታመጩ አምተሽ ደግሞ ስተኩሹ ተኩሰሽ መብረድ አለበት። ያበረድ በኋላ ያ ይቀጠቀጣ እንዳልኩሽ ቀጥቅጠሽ ፈጭተሽ እንትን ልክ እንጀራ እንደምታዘጋጁ ጤፉን ወስደሽ ፈጭተሽ አብክተሽ እንደምጋገሩ እንደዛ ማለት ነው። ይህም ደግሞ ብዙ ሂደት አለው። ብዙ ሂደት ስላለው ያን 3 ቀን ያው ትዘጋጅበታለሽ። ያንን ጭንጫ ነው የሚባል ጭንጫው እንደቁ እንትን ተኩሳ ፈጭታ እንትን እስኪ መሆንላት ድረስ ከዛን ያው በዛ ትረጅ እና ሁሉ ባንዴ አይሰራም። ብዙ ጊዜ አይጠፋም ወቅት ስላለው ማለት። አንቺ ነይ እያለችሽ እሷ ነው የምትወስድሽ ወይስ ነይ ትለኛለሽ? እሷ ነይ እንሂድ እዚህ ቦታ ትለኛለሽ፣ አብረ ትከተላለሁ። ዘመድ ቦታ ምልጠየቅ ስተድም ነይ እንሂድ ብላ ትወስደኛለሽ። እና በስርዓት ቁጭ እንደ ትልቅ ሰው ምናምን መቅለብለብም የለ መሰው ቤት አሁን ከወሰደች ማለት አስተውሳለሁ። አንዴ ከሰው ቤት እሷ አይደለችኝ መሰደችኝ እናቴ ወስዳኝ ማለት ለምን እንደሆን እንጃ ዳቦ ሰጡኝ ከዛ ቤት። አሁን ዳቦ
አፍሬ ምን ብዬ አዳቦ ተቀብዬ ከ ወፍጮ መሰለኝ ከውሃ ላይ የነበረ ያን ዳቦ የተቀበል ከውሃ ላይ ማስቀመጥ ያን ዳቦ አሁን አልበላውም እየበላው እየመሰልኳችሁ ጨምሮኛል እየጨምሮኛል እና ያን ሁሉ ዳቦ ከውሃ ላይ ድብቅ አድርጌ ጥዬው እንደመጣሁ አስታውሳለሁ። ወይም እፍረት አለ በጣም ሰው ቤት ደሽ እንደዚህ ሰው ምግብ ተቀብለሽ መብላት ነው። ይህን አስታውሳለሁ። የዳቦ ሁል ጊዜ ትዝ ይለኛል። በቃ ማለት እፍረት ነገር ስላለሽ ዝምሽ መቀበል ክብር ነው። በሁለት እጅሽ እጅ ነስተሽ ነው ምንም ትቀበይ። ያን ተቀብለሽ ደግሞ እንደዚች ይዤ ይዤ እንደዚህ ወደ ኋላ ጣል ጣል እንዳደረኩት ሁል ጊዜ አስታውሳለሁ። ምን አይነት ልብስ ነበር የምትለብሽው እዛ እያለሽ? ልብስ የሀበሻ ቀሚስ ነው። አባቴ ነበር የሚሰራልን እና ጥልፍ አላት መስተሰው እጃ ላይ እዚህ አንገቱ ታች ትፍትፍ ያላት ትንሽ ቀሚስ ጠር ያለሽ እንደዚያ አይነት ቀሚስ ሁልጊዜ መለብሴ ነበር። ሌላ ጫማ አልነበረኝም። ገጠር ወደ ከተማ እስክንመጣ ድረስ እኔ መስተውሰን ያህል ጫማ አልነበረኝም። ሁሉም ጫማ አልነበረውም። ያለ ጫማ ነው ምንዴ ነበር። እንደ ስንጫወት ግን ቅጠሉን ጫማ እያደረገን እንጫወት ነበር። ይሄ ራሱ ጫማ የሚለውን ከየት እንደመጣን ራሱ ብዙንም አላስተውሰውም። ግን በተለያየ ነገር እየሰራን እንደ ጫማ እንጫወት ነበር። በጨዋታ ማለት ይሄ የጨዋታ ጫማ ነበረ። እዚህ ውጭ ግን በጭቃው በምኑም ማስተውሰውን ያህል እሾህ ሲወጋን እንቅፋቱ ሲመታን በዛ ሀገራችን ድንጉር ነው በአብዛኛውን እንትን ሞልቷል። ደንጊያ ይሄ ቁጥቋጦ እንትን በጣም ብዙ እንቅፋቶች አሉ የሚመቱሽ። ያ ሁሉ ስመታ ስል ያው ጫማ አልባ ነው የምትጁ። ተመትተሽም ደምተሽም ቆስለሽም በዛው ላይ ትረግጭበታለሽ። እንደዛ ነው የነበረ ምትጫዎችን በጫማ ነው። ወጀዱ ደግሞ ስተጅ በበጋ ወቅት ወጀዱ እንግዲህ ማሽላው ታጭዷል። ቀርም አለ የሚቀረው ማለት ያነ በጣም ነው የሚወጋሽ። እንደ ካሪያ ማለት ነው እንትን ሲልሽ በዛ ሁሉ እየተላጥ ነግራችን ታችንም ላዩንም እያልን የው ደግሞ እንዲህ እንዲህ አገሻሽተሽ ማለፍ ብዙንም ጫማ ነበረ። ጌጥስ ምንድን ነው ጌጥ በልጅነትሽ የነበረው? ጌጥ በጣም ብዙ ጌጥ ነበረ። መስተሶ በክረምት ወቅት አሸክት የሚባል ነበር። እንደ ትናንሾች ስንድድ ነገር ነው። ያን ስንድድ በመርፌ ትወጊዋለሽ። በመርፌ ወግተሽ ክር ትከችበታለሽ። እዛን ትሰሪያለሽ። ለራስሽ ሀብል ትሰሪያለሽ። ለእግርሽ ያው እንደምናየው አልቦ ይባላል። ትልቆች እንደሚያደርጉት አልቦ። ለአንገትሽ ደግሞ ድሪ ብለሽ የምትሰሪው እሱን ያን ስራ ለመስራት በእውነት እኔ አሁን ትዕግስቱም አይኖረኝም። ያን ለመስራት በጣም ከባድ ነው። ያንን እንትን ለቅመሽ ከጓሮ አሽተሽ አድርቀሽ በመርፌ ቀዳዳ ሰርተሽለት ማለት ያን ትሰኪያለሽ፣ ያን ድሪ ታረያለሽ። በቃ ቆንጆ ሴት ሆንሽ ማለት ነው። ጉትቻ ደግሞ ያው ከውጭ ነው ሁሉንም እንትን አበባዎች የአበባዎችን እንበል ይሄ አንድ አበባ ነበር፣ ቢጫ ነው። እሱን አበባ እንደዚህ አበባውን ትቆርጭና ውስጡ አንድ ጉትቻ ነገር ትቀርልሻለሽ። ያን ታደርጊዋለሽ፣ ጉትቻሽ ታደርጊዋለሽ። ወይም አበባውን ራሱን ያው ደግሞ ይሄ ለአንድ ቀን ነው አበባው፣ እስከ አበባው ካረግሽው ከዛ የበለቀ ፈለግሽ ደግሞ የአበባውን አውርደሽ ማለት እና ልክ የጉትቻ ቅርጽ ነው ያለው። ለጆሮአችን ቀዳዳ የምናደርገው ራሳችን ነው። በሾህ አጋም ሾህ ይባላል። ወይም እኔ ለአንዷ ጓደኛዬ አንዷ ለአንዷ ወይም ደግሞ ራስሽ ካልፈራሽ ማለት እኔ ራሴን ያደረግኩት መስጦ ያል ማንም ሰው አላደረገልኝም። በሾህ ሾሆን ወስጄ ሾን ክትት ያው ያማል፣ ደም ይደማል፣ ይቆስላል። ቅቤ ታረጊበታለሽ። ለጌጡ ይመለጡ ይሉሻል። ያን ለማድረግ ስትይ ታድርጊያለሽ። አንቺ ሾን አግብተሽ ትቀሪያለሽ። ትንሽ ውሃ ጫፍጫፉን ትቆርጭና መጀመሪያ ያን አድርገሽ ትቆያለሽ። እዛ ሌላ ነገር የፈለግሽን ታደርጊያለሽ።
እንደዚህ አይነት ነገር ማንኛውም ሴት በተለይ ትልቅ ከሆነሽ ይሄን ነገር ታደርጋለሽ፣ ትሞክራለሽ። ቢያማትም ሁላ ያው በሽሆ ነው መስተሶ ነው ያለ የሚደረግ። ሌላ የእንትን እንደ ቆንዳላ ነገር ጸጉራችን ረዥም ነገር እንዲሆን የምንሰራው ደግሞ ከቅጠል ወስደን በክር ያን ቅጠል እንስከዋለን። እንዲህ እናስረው ነበር። ያን አስረን በቃ ጸጉራችን ተዘመዘበ። እኔ የማስታውሰውን ያህል ቅጠሉን የምን ቅጠል እንደሆነ አላስታውሰውም። ስሙንም ግን የሆነ ደስ የሚል ቅጠል ነበረ። ሁሉ ቅጠል አይሆንም። የሆነ በክረምት ነው የሚበቀል። ቅጠሉ በጣም ለስላሳ ነው፣ ደስ ይላል። ያን ቅጠል ሰክተሽ እንደ ጸጉር ነገር ታገኘጭበት ነበር። እኔ የማስታውሰውን ያህል ጸጉርን አሳድገውልኝ አያውቁም። ለእኔ ብቻ ሳይሆን የጎረቤት ልጅ ሁሉም የማንም ልጅ ጸጉር አያሳድጉም። ምግብ ይገባል፣ ይረግፋል። በተለያየ ምክንያት አይፈቅድልሽም ጸጉርን ለማሳደግ። ምን ይደረጋል? ጸጉሩ ታዲያ ጸጉርሽን ካሳደግሽ ጸጉርሽ ይረግፍና ከቡሆ ይገባል። ጸጉርሽ ይረግፋል፣ ከእንጀራ ምግብ በዛ ምክንያት ኒራ እንደሚመስገም በሃይማኖት በአብዛኛው በዚህ መሰለኝ ጸጉር የማያሳድጉበት ምክንያት። ምን ያረጋችሁታል? ጸጉሩ ነበር የእናትሽን ልብስ ትለብሻለሽ፣ የአባትሽን ልብስ ትለብሻለሽ፣ የሜታ ልብስ ምናምን የተለያዩ ልብሶችን እየለበሽ ምትጫወቻለሽ በጨዋታ ላይ። እነሱ እያዩሽ ነው የምትለብሽው ወይስ እነሱ? በአብዛኛው ጊዜ እነሱ ሳይኖሩ ለመጫወት ስትይ እናት አባት ስትጫወች እንዲህ አይነቶች ልብሶችን የትልቆችን ልብስ መውሰድ አለብሽ፣ መልበስ አለብሽ። አንዳንዴ ለማሳቅ ስትይ ወንዶች ሴት ሲሆኑ በጣም ያስቅሻል። ሴቶችን ለብሰው ምን ብለው ብለው እንደዚህ አይነት ነገር እናቱ ወንድ ይሁን እናት አድርገሹ እንደዚህ አይነት ነገሮችም ነበሩ። እና ትዝ የሚለኝ እንደዚህ አይነት ነገር የወላጆችን ልብስ እየወሰድን እየለበስን አባት መሆን ከፈልግን እናት መሆን ከፈልግን ወይም ሌላዎች መሆን ከፈልግን እንደዛ የትልቆችን ልብስ እየወሰድኩኝ ስንጫወት ነበር። እያንዳንዱ አንዳንድ ነገርን ያመጣ ነበር። እናቱ ከአባቱ ደብቆ ያው ደብቀ መመለስ ነበረብን። ካወቁ ስለማይፈቅዱልን ልብስ ጨዋታ አይደለም ስለሚሉ በዛ ምክንያት እያንዳንዱ የሚፈልገውን ሻሽ፣ ቀሚስ፣ ነጠላ የተለያየ አይነቶች ነገሮችን እንደ ጨዋታችን የትልቆች ልብስ እያመጣን እንጫወት ነበር። ይህን ማስታወስ እንትን ሳለ ለምሳሌ የእንቁጣጣሽ ጊዜ ልጆች ዞራችሁ እሱ በጣም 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 ትዝም የሚል አሁን ሁሉ በተለይ ይሄ ቅድም እንደነገርኩሽ ወቅት መስከረም ወቅት አሁን ወቅት እንደዚህ እየዞርን እንቁጣጣሽ የምንለው በኢትዮጵያ እንቁጣጣሽ ከውጭ ነው። በጣም የተለየ አበባ ሞልቶሻል፣ ቆርጠሽ በየቤቱ ትሄጃለሽ። የሚቀጥለው አመት ቀሚስ ሰጥሻለሁ ይሉሻል። በሚቀጥለው አመት የሆነ ነገር አንዳንዶች ለሚያቀርቡት የበለጠ ግልገል ሰጥሻለሁ ይሉሻል። ትንሽ ግልገል ሰጥሽና ያቺ ግልገል ታድግልሻለሽ፣ ተረባልሻለሽ፣ ብዙ ነገር ይሆናል። በአብዛኛውን ልብስ ሰጥሻለሁ፣ እንዲልሻለሁ፣ የሆነ ቃል ይገቡልሻለኝ እና ያችን አመት ተጠብቂ ያለሽ በጣም ደስ ይልሻል። ያለማ ብዙ መራቂ ያለሽ ይመርቁሻል፣ ይሉሻል በሚቀጥለው አመት ትልቅ ሰው ሁኑ። ብዙ መራቂያዎችን ስንሰማ ነበር። እና የጎረቤት ልጅ ተሰብስበን ጠዋት ነው የሚሄደው። ጳጉሜ 5 ቀን ጠዋት ጠዋት እየሄድን ውሃ ወንዝ በጣም ጠዋት ሄደን ወንዝ 5 ቀን እንታጠብ ነበር። ከአምስት ቀን በኋላ በ6ኛው ቀን ነው ቅዱሳነት የሚሆነው። በዛን ጊዜ እንቁጣጣሽ እያልን ያው ጎረቤቶችን እንዳልኩሽ እየሄድን እንቁጣጣሽ እያልን አበባ ላይ እያንዳንዱ እየሰጠነ ከዛም በኋላ ያው የቡና ሰዓት፣ የምግብ የድግስ ሰዓት አለ። ይህ በጣም ደስ የሚል ማስታወሰው ሁላችንም ስናደርገ የነበረ። ምን ተቀብለሽ ታውቂያለሽ ትዝ የሚልሽ ምግብ? በወዲያውን እኔ በአብዛኛው ጊዜ ወዲያውን ነገሮች ያስደስተኝ ነበር። ዳቦ
ወዲያው እንኳን ያመቷ አደረሰሽ ብለው ዳቦ ይሰጡሻል። እኒ ነገሮች አስተውሳለሁ። ዳቦ በተለይ ዳቦ፣ ቆሎ፣ እንደዚህ ነገሮች ሲሰጡሽ እነዚህን አስተውሳለሁ እኔ የተቀበልኩት። ለሌሎች ግን ልብስ ሰጥሻለሁ ከፍ ላሉት ልብስ ሰጥሻለሁ፣ የሚቀጥለው ልብስ ነጠላ ልብስ ሻለው ይሉሻል ሲሏቸው ስሰማ ነበር። እኔ እንግዲህ እዚህ ላይ ረስቶ እንደሚመስል ከሆን ያው ቃል ከገባ ቃል መግባት ነው። በሰላም ያድርሰን የሚቀጥለው አመት ብለው ያንን ልብስ ቃል ይገቡላቸዋል። ከርሞ እንዲህ ያደርግልሻለሁ ብለው ቃል ነው የሚገቡልሽ። አቅማቸውን ይሰጣሉ መሰለኝ። ይህን አስታውሳለሁ። እኔ ለእኔ ማንም ሰው እንዲህ ያደርግልሻለሁ ብሎ ስለማያውቅ እኔ ተቀብያለሁ ምለው የለም። ሌሎች እንግዲህ ቃል ለገቡላቸው ቀብለው ሊሆን ይችላል፣ ያልተቀበለው ሊሆን ይችላል። ግን የወዲያውን ወዲያውን እዛ ስትያቸው የሚሰጡሽን ይህንን አስታውሳለሁ። ቆሎ ይሰጡሻል፣ ዳቦ ይሰጡሻል። በጣም አመራቂ ያለ ትመረቂ ያለሽ ከትልቆች እነዚህን ነገር አስተውሳለሁ። እንትንስ ይሄ የይሁዳኖች ነው የክርስቲያኖች ነው? ይሄ የሁሉም ነው። ያው የአመት የዘመን መሸጋገሪያ ጊዜ ስለሆነ የሁሉም ነው። ሁሉ ነው የሚያብለው። የይሁዶች በዓል የምለው እንበል ፋሲካ በዓል አሁን የማስተውሰውን ያህል እንግዲህ የአባባሉ ይለያያል እንጂ ፋሲካ በዓል አሁን ፋሲካም እንደዚህ እየዞርን በየቤተሰቡ ምሻ ምሻም ይባላል። በየቤቱ ይሄርሽ ዘፈን እየዘፈንሽ ደቄት ትቀበያለሽ፣ ምን ትያለሽ፣ እንትን ለቂጣ ለምን ቂጣ ይሰጡሻል። ይህን እየዞርሽ ደግሞ በየቤቱ የምታደርጊው ነገር የልጆች ጨዋታ ማለት እና በደንብ ይጠብቁሻል። ንፍሮ የሚበላበት መጨረሻው ቀን ንፍሮ የሚበላበት ቀን ነው። ያን ንፍሮ በብዛት ይሰጡሻል። ምሻ ምሻ ብለሽ ቃል ይገቡልሻል። ያን ቃል ይገቡልሽን ዳቦም ካሉሽ ደቀቱም ካሉሽ መስጠት አለባቸው። ያን ካንሰጡሽ ደግሞ ያው ራስሽ ገብተሽም ቢሆን ሁላችን እንደ ጨዋታ እንወስድባቸው ነበር። እንደዚህ ነገር አስታውሳለሁ። ትገቢና እንግዲህ በጣም ትዘፍን ያለሽ ዘፈኑ ደስ ይላቸዋል። ይ ምሻ ምሾ የማስታውሰው ምሻ ምሾ ሁሉም ምሻ ምሾ ሌላም ነበር ግን አላስተውሰውም። በምሻምሾ የምሻምሾ ዘፈን ብዙ ዘፈኖች ነበሩ። ምሻምሾ ምሻምሾ እናስተውሳለሁ። እዚህ ውጭ አላስተውስም። የዚህን ዘፈን ራሱ ሁሉን አላስተውሰውም። እችን ብቻ ሁላችን ምንመልሳችን እችን ነው ማስተውስ። እንደዛ እያለ በየቤቱ በእንቁጣጣሽ ምንም አላስተውስም። ግን ምን ነገር የእንቁጣጣሽ ያው እንቁጣጣሽ እንኳን ደህና መጣሽ እንኳን እንዲህ ነገር እንደ ዘፈንም ነበር። ግን እንዴት እንደሚዘፈን አላስተውስም። ግን ብዙ ሆነሽ ስለምታጅ በጣም ትሰሚያለሽ። ጎረቤት ይሰማሻል። መጡ ይባላል፣ ይዘጋጁልሻል፣ ሊሰጡሽ ያላቸውን እና እንደዚህ ነገር። ግን በዘፈኑ ያው እንኳን እንቁጣጣሽን የሚባለውን ብቻ እንቁጣጣሽ እንቁጣጣሽ ተሎ ብለሽ ቀድመሽ ማለት አለብሽ። ቀድመሽ ካልሽ ነው እንግዲህ ያ ሰው ቃል የሚገባልሽ። ማለትም እንቁጣጣሽ ሂደሽ አንቺ ቀድመሽ ተሎ ብለሽ እሱ እንቁጣጣሽ ሳይለሽ አንቺ እንቁጣጣሽ ማለት አለብሽ እና ይህ ነገር በጣም ተሎ ሂደሽ ፈጥነሽ ለማለት ያጓጓሻል። ይህ እናደርግ ነበር። ሌላ ክርስቲያኖቹ ጋር ትሄዱ ነበረ? ክርስቲያን ላናቅም ያው የይሁዶች አካባቢ ነው ነበር። ከይሁዶች ቤተሰብ ብቻ ነው ስነዴ ነበር። በፋሲካም ሆነ በእንቁጣጣሽ መን ካገኘናቸው ውጭ ወንዝ ካገናኘን ሌላ ካገናኘን ያው ወላጅ በወላጅ ወዳጆች ስለሆኑ አለ ሰላምታ እንደዛ እንጂ ከነሱ ቤት ያው በሃይማኖት ጉዳይ ወደዛም አይደለም እንደ ስለሚባል አንገናኝም። ምን ትዝ ይልሻል ከክርስቲያኖቹ ጋር ትግባባላችሁ አትግባቡ? ያስቸግሯችሁ ነበር በሃይማኖታቸው በኩል ይሁዲ ስለሆናችሁ እናንተ? እኔ የማስታውሰው በጣም ከቤተሰቦች ጋር ወዳጃሞች እንደሆኑ ትንሽ ሳቢላ ላይ ቤታቸው ይሄዳሉ፣ ይጠራራሉ። ከዚህ ውጭ በሃይማኖታችን ያው እያንዳንዱ ሃይማኖትን አክብሮ የኞቹ እነዛን አክብረው
እነዛ ክርስቲያኖችም የኛዎቹ ይዶችን አክብረው በጣም የፍቅር እንትን ነው የነበራቸው። እያንዳንዱ በሃይማኖቱ ተከባብሮ ነው የሚኖረው የነበር እንጂ ያው ፈላሻ ወይም ይሁዲ ናችሁ ብለው የሚረብሸውን ይሄን ስንኖር እዛው ገጠር በብዛት ጎልቶን የማስታውሰው የለም። በሰርግ እንደሰማሁት ሰርግ ሆኖ በሰርግ ራሱ ያው ለራሳቸው ታርዶላቸው እንደዚህ እና አይነት በክብር ይኖር ነበር። ማስታወሰውን ያህል ግን ወደዚህ ሀገር ልንመጣ ስንል እቃችንን የታመኑት እነዛ እንሸኛለን ያሉት ሚስጥር የተነገሩት እንግዲህ ሁሉ ክርስቲያን አለ ደግሞ ወዳጅ ነበር። የተወሰኑ ክርስቲያኖች ናቸው ወዳጆች የነበሩ። እነዛ ወዳጆች እንግዲህ የሌላው ዘመድም ናቸው። ያው እንትን ነበሩ። ስንመጣ ጓዛችን እንደዘረፉ ሊገሉም እንደመሞከሩ እኔ ቀድሜ ነው የመጣው። በገበያ አድርገው ወደ ሚቶች ላኩኝ፣ ወደ ወላጆቼ፣ ወደ አባቴ ወላጆች በገበያው አድርጌ እኔ ወደዛ ተሸኘው። እንግዲህ እስከ ገበያው ድረስ ሰው ጋር ሄድኩ። ከገበያው ወደዛ ደግሞ የተቀበለኝ ሰው ነበር፣ አጎቶች ማለት የአባቴ ወንድሞች። እንደዛ ከእነሱ ጋር ሁኜ ወደ አባቴ ወላጆች ሄድኩኝ። እዛ ሳምንት ነበር። ወደ ኋላ ትንሽ እንሄድና ብፍራል እንዴት እንደተዘጋጃችሁ ለመውጣት አድርገሽ ከዚህ ጋርም አንድ ላይ ጠያይዘሽ ንገሪኝ። መጀመሪያ ወደዚህ ሀገር ያው ሊሄድ ተብሎ እንትን ሲል ውስጥ ለውስጥ መሸጥ ተሞከረ። ከቻልሽ ቤቱን ራቅ ላለ ሰው ለጎረቤት ሳይሆን ጎረቤት እንዳይሰማ እየተባለ ይህን እንግዲህ ያየሁት የሰማሁትን ነው። ልጆች ራሱ እንዳይሰሙ እየተባለ ለምን ልጅ ከሰማ ያወራል ይላል። የልጅነት ነገር ብዙ ምስጢር ስለማንደብቅ እንደዛ ነበር። ግን ፍራቻው ያው ክርስቲያኖች እንዳንወጣ ይፈልጋሉ። በዛ ምክንያት ይጎዱናል፣ እኛን ይገሉና ልጆቻችን ይጎዷቸዋል እንደዛ በማለት ወላጆች በዛ ምክንያት በዛ ሀሳብ ያው ተደብቀሽ ነው መውጣት ያለብሽ አገርሽን ስትለቂ ሰውም ደግሞ ሊዘርፍሽ ይመጣል። በማታ ለመስረቅ እቃሽን ምን ሲሰማ ብዙ ስሜት ስለማይሰጥ ለሌላው ለአካባቢው ለኗሪው በዛ ምክንያት ነው ያልኩሽም። ወዳጆች የተባሉትኝ እነሱ ሚስጥር ተነግረው በዚህን ቀን ልንወጣ ነው እንግዲህ ወዳጅ አንከዳም በማለት ነው የተነገሩ። ሸኙን ተብለው ሲነገሩ ያው መውጫው ሲደርስ ቀን ማለት እንደዛ ነው። ቀስ እያለ እቃ ተሸጠ፣ ቀስ እያለ ምን እያለ ቀስ እያለ የሰጠም ሰጠ ያልሰጠም በብዙም ዝም ብለን ዘግተ ነው የመጣነ ማለት ይቻላል። ቤታችን ቤቱ ተዘግቶ ንብረት ሽና የተሸጠ ካለ ያው ያ ሰው በዚህን ቀን እንወጣለን መተውሰድ የወሰደም ይወስዳል ያልወሰደም እንግዲህ እንደዛ ስለሆነ በድብቅ ነው ሌት ነው የምትወጪው። ከዛን እንደዛ ነው ዝግጅቱ የነበር። ቀስ እያልሽ ማንም ሳይሰማ ሸጠሽ ልክ ሰው ሲመጣ ራሱ እቃሽ የተሸጠው እቃ ራሱ አንድ እቃ ተገወደለ የሆነ ሌላ ስሜት ሌላ ሀሳብ እንዳይሰጣቸው ለክርስቲያኖች አትንትናት ሁሉ ነገር እንዳለ ነው ማድረግ ያለብሽ። በዛ ምክንያት ነው አንድ ልንወጣ እንበል ማታውን ዛሬ ልንወጣ ቀኑን መታችሁ ውሰዱ የሚባል እንደዛ እየተደረገ ቀስ እያለ ተከፍሎ ተከፍሎ ነው እየወጣ ሁሉ ህብረተሰብ አንድ ያልወጣ እዛን ቀስ አንዳንድ ሁለት ቤተሰብ አንድ ልጃቸውን አንድ እህታቸውን አንድ እንደዛ እያረገ አንዳንድ አባቶች ትላልቆች ታዋቂዎች ቀርተው ቀስ እያረጉ ነው ያወጡ ነው። በአንዴው በጀምላ መውጣት አልነበረ። በዛ ምክንያት ነው እኔን በገበያ አድርገው ወደ ቤተሰብ ወደ ሌላ ቤተሰብ ሂጄ የሰነበትኩኝ ወላጆች እስኪከተሉ ድረስ ማለት ነው። ልክ በዛን ጊዜ ነቁባቸው። እንግዲህ እናቴም ቤተሰብ እንደነገረኝ ማለት ሲነቁባቸው አንድ እንግዲህ ገዝቼ ካይላዎች ሽጠውልን ካይላዎች ሊወጡ ነው ሲባል መስማት አንዱ ለአንዱ መስማት ጀመረና በዛ ምክንያት ያው ሌላ እንትን የለም ንብረት ለንብረት ሲል እንግዲህ ሰው ህይወትን መጥፋት አለ። እንደዛ ነገር ጥቂት ጥቂት መሞከር መዝረፍ መሞከር ያው እኛ ሰው ደግሞ ንብረት ይውህድ እንጂ በሰው ህይወት እንትን አይፈልጉም።
እንደዛ እንዳደረጉ አሁን ማን ቀረ ምን መጥቷቸው አልገባኝ አሁን ምን እናደረጉ እንደዛ ሲ እንደዛ ሲያደርጉ ግማሾች የናቴ ቤተሰቦች ወጥተው ከሰው ተጠጉ አንዱ ክርስቲያን ወዳጃቸው ከዛው አካባቢ ሳይሆን ወደ ሌላ ገጠር ካፌ ጥቂት ራቅ ያለ ገጠር ንበል ያንድ ሰዓት መንገድ ለሰዓት መንገድ የሚሆን ከዛ ገጠር ግማሾች ሄደው ተጠጉ ያ ወዳጅ ያስጠጋቸው ክርስቲያን ጎየ ጎረቤቱን ወዳጅ ደሞ እነሱ ደሞ ተነግረው እነሱ ሁለት ሸኝን የተነገሩ እነሱም ይሄን ሲሰሙ በጣም እነሱም ፈለጉ ቃውን ለመዝረፍ ለማለት አሁን እነሱ እንዳይዘርፉ ታምነን እንትን ብለና በሌላ ጠቁመው ምን ብለው ያዙትን ትንሽ ያዙትን ጓዝ ገንዘብ ለማስቀማት አስቀማቸው ማለት እና ይሄን ተነገርነ ሰማነ ይሄን ወጡ ግማሹን ዘው ገና ሰ ወጡ ገጠሩን ቤቱን ደቆ ወጡ ወጣው ሄደው ከዛ ሰው እየተጠጉ ከዛን ሌሎችም የቀሩ ነበሩ ከኛ ነበርነበት ጥቂት ራቅ ብለው የቀሩ ነበሩ እነሱ እነሱንም ቢሆን ከዛን ተጠንቀቁ እንዲሰምተዋል እንግዲህ አንዱ የሰማውን ወደ አንዱ እየተላለፈ ከዛን ወጡ ከእንዳልኩሽ ከዛ አንደኛው ወዳጃቸው እቃቸውንም ይዘው ምን ብለው ሁሉ ስኪ መጣ እየተጠበቁ ያለ እቃቸው መዝረፍ መከሩ በሊመ እየመጣ ነው ያለው ያሉት ጓዝ ሳይመጣ ቀረ ወሰዱት ማለት ነው እንግዲህ የወሰደውም የውሱ ራሱ ነው የወሰደው ማለት ነው ያለሽ ራስ ያው ወዳጅ ብለሽ የነገርሽው እንት ያልሽው ከዛ እንደዛ ያሉ ያው ሰው በሰላም መድረሱ ብቻ እንደዛ አድርገው በዚህ ምክንያት ይሄን አስተውሳለሁ የነገሩ እኔ አላየሁም ስላል ነበርኩኝ ግን ይሄን እንዴ እንዳደረጉና እሚታይ እስክት መድረስ አትረሳውም ይሄን ነገር አምና ነግራቸው ብዙ የድሮ ያት ቃዋ የድሮ ቃዎች የነበሩትና እንደ ንቃዎችን ሰርቀው እንዳስቀሩባትና ያ ነው የሚቆረቆራት ገንዘቡ ይልቅ ማስተዋሻ ድሮ የድሮ ቃዎችቸውን መቀማታቸው ማስቀማታቸው ይሄን ነገር አስተውሳለሁ እና ያደረሱብንን ክርስቲያኖች የታመኑት ክርስቲያን ይሄን ማድረጋቸው ያልታመነው ቢያደርግ ሌላው ቢያደርግ ምንም ስሜት አይሰጥሽም ያው ሌባ ነው ሊዘርፍሽ ነው ፈልጎ ነው ንብረትሽን ብለሽ እንትታለሽ ግን አምነሽ ሸኘይ ብለሽ እሺ ብሎ አምኖ ጓስሽን ይዞ ምስጢር ነገር ፍቶል ሲያደርግሽ በጣም ስሜት ይሰጥሻል ከዛን እዚህ መተን ራሱ ሌላው በሰላም የተሸኛኘ ሰው ዶላር ሲልኩላቸው በአመት በዓል እንትን ሲባባሉ ሞተው ይሄ ሞተ ብሎ እንኳን ሲነገሩ ሄደው አንዳንዴ ለጉብኝት ሄደው የሰሙት ምንም ስሜት አልሰጣቸውም ከዚህ ማለት እንደ ሌላው አገር ሰው እንትን የላቸውም እንደዚህ መጠያየቅ መላክ ብር እንደዚህ የለም ግን ጭሩስም አሁንም ቢሆን ማለት እና ይሄን አስተውሳለሁ ግን አነጣጣቃቸው ወደ ኋላቃቸው አስቀሩባቸው እንጂ ፍለፊት መጣው ነው ፍት ለፊት እንደዚህ የለም ከዛን ሲጠየቅ ወዲ ወዲያ ጠይቀዋቸዋል እነዛውን ሰዎች ማለት ታምኖ ቃቸውን ለሰጧቸው ሰዎች እንደዚህ በቃ አጥጋቢ መልስ አልሰጡም ያው እነሱ እንደን ታወቀ አረ በሰላም ንግባ በተለይ አንድ እናቴ ወንድም ነበር ብረት የሚሰራ ብረት የሚሰራ ሰው ከዛ አካባቢ በጣም ተፈላጊ ነው ሁሉ ብረት አይሰራም ብረት ማለት ይሄ የርሻ ቃዎችን ማረሻ መጥረቢያ ማጭድ እንግዲህ እነዚህን የሚሰራ ሰው ማለት ነው እና የእናቴ ወንድም በጣም የዚህ ባለሙያው ነበር በእናቴ በሰዎች በሙሉ ይሄ የዚህ ባለሙያ ነበራቸው በዚህ ምክንያት ይፈልጉት ነበር ስለሚፈልጉትም ደብቆ ሊያስቀሩትም ነበር ሚታይ ምን አለች ብቻ ልጅ ይምጣ ልጆች ይምጡ ምንም አይደል እቃው ብላ ይሄው እነሱ በሰላም ወደ ጎንደር ነው የገባን ማለት እንዴት ደብቀው ሊያስቀሩት ነው እዛው ገጠር እንግዲህ ወደዚህ ሀገር ደብቀው ሲል ማለት ነው ያስቀሩታል እንዳትወጪ አርጉሻል እዛው አካባቢ ይዘጉሻል እንደስር ቤት ነገር እዛው ቤት እዛው ያስቀሩሻል የገጠር ሰራተኛ ሆነሽ እንድትቀሪ ማለት እንደዛ ነገር ካረጉሽ ሁልጊዜ ተጠበቁሽ ሁልጊዜ በጠባቂ ከሆንሽ የነሱ ሰራተኛ ሆነሽ መግራት ትችያለሽ ይሄን ነው በጣም የተፈራው በዛ ምክንያት ይወሰዱ ዝም በሉ ይምጡ ተባለ ብቻ ሰው በሰላም ይግባ ልጆች በሰላም ይግባ የሚባለውን
እግዚአብሔር ሲልልን ያው በአዲስ አበባ ነው የመጣነ ጎንደር ትይ ጊዜ ቆየን ከጎንደር አዲስ አበባ ከአዲስ አበባ ወደዚህ ነው የመጣነ ግን ከዛው ጪ እናንተ ቡዳ ምናምን ተብላችሁ አትጠሩም ነበር በአካባቢው ይባላል ይጠራል ያው ቡዳ ፈላሻ ንስድቦች እናቃቸዋለን እንዳልሆነ እናቃለን የሃይማኖት ጉዳይ ስለሆነ ምንም ስልሽ አንድ ነገር ካወቅሽው እንደዚህ ስለምትባይ ንቀሹ ዝም ብለሽ ነው የምትኖሪ ያው የሃይማኖት ጉዳይ ስለሆነ የተለያየ ሃይማኖት ስለሆነ በዛ ምክንያት መስተውሰው አንድ ነበር ጎረቤቶቻችን በጣም ጎረቤት ነበሩ እነሱ አንዷ ትታመማለሽ ታማ ካይላ በልቶኝ ነው ብላ ያን እንግዲህ ካይላ በላይ ከተባለ መተህ ያ በላይ የተባለ ሰው መተው እንትፍ ይበል ነው የሚባል እዛን ይድናል ብለው በነሱ ምነታቸው እንደዛ ነበር ያን አስተሳለው እንደዛ ያችስትዮ እንደዛ ብላ በዛ ብዙ ፍራቻ እንደነበረ ከአካባቢው ማለት ይሄ ነው ማነው በላኛለች ዮነሽ ጎረቤት ናት ክርስቲያን ናት እሷ ናት እንግዲህ ታማ ምን ሆነሽ ነው ስባል ካይላ በልቶይ የትኛው አለች ማን አሁን አላስተስማን እንደሆን ከሰፈር ነው እኛ አካባቢ ያለችው ነው በልታይ ተብላ እሷ ትምጣት ነገር ከዛ በዚህ ምክንያት ብዙ ጠብ እንደነበረ ያው እንግዲህ እነዚህ ማይፈልጉም ሄደው እንዲህ ለማድረግ ግን በይፋ ተናገረው ካይላ በልቶይ መታ ሸህላ ሻጭ ነበረች ያቺ ካይላ ሸህላ የሚሰራ ሰው እና ያቺ መታ ከሷ ገስታ ብዙ ስለነበሩ ማንኛይቱ እንደሆነ ነው ያለስተውስ ግን አንዷን እዛው ያለችውን አንዷን እንዳሏት ነው ማስተውስ እንደዚህ ቡዳ ካይላ በሚባለው እና ሁሉ ግዜ እኔ ማስተውስ ሁሉ ግዜ ከዛ አካባቢ ለመሄድ ፈራ ነበር ማለት ካይላ ቡዳ በልቴ የሚባል ብዙም እንኳን ባላቅም ያው ታውቂያለሽ መጥፎ ነገር እንደሆነ በይሄን ስለማንቅ እዛ አካባቢ አልሄድም ነበር ምን መጨረሻ ላይ ምን ደረሱ? እኔ ጣብ እንደነበረና ያው ህዳ ያቺ ምዳንት እንዳላደረገች ነው። ያው የታወቀ ነው ሁልጊዜ እንደዚህ ስለሚሉ ምንም አሁን በይፋ መተው እቺናት እቺ ያቺ መታታደነኝ የማለቱ ምንም አሁን እንደዚህ በግልጽ ቢሆን ሁልጊዜ ያው ቡዳ ከካይላ ፈላሽ ስትጣይም እንኳን ክርስቲያኖች ጋር ሌላ ስድብ የለም። ቡዳ ካይላ ፈላሻ እኒ ነገሮች በጣም ስድብ ነበር። እሺ ውሻ ነበርሽ? ውሻ ነበር ውሻም ነበር ድመትም ነበር። ከየሚታየ ውሻ ነበረች ውሾች ነበሮቻቸው የአጥር ጠባቂ ውሻ የቤት ውሻ አይነከስም። ሰው ለምዳል ምን ይላል የውጭ በር ውጭን የሚጠብቅ ግን ያጠረው ሻ ግን ያው እዛ ቤት በመተናል ክፈቱን በር እንደዚህ ካልተባለ ዝም ብሎ ለሚመጣ ሰው ለማቀሰ ያው ሻ ገመድ አለው ይነከሳል ማለት ነው። ነያን ያቺ ውሻ እንትን ልጅ ወለደች ብዙ እንትኖች ነበራት ወይ ውሻ ሰብታ ቡችሎች ብዙ ነው ወለደች ከመሞታ በፊት ማለት በጣም እንትነሽ እና አንዱን ቡችላ ለኔ ሰጠኝ። ያ ቡችላ ቤቱ ዳር አድርጌው ሁሉ ግዜ ወተት ተቀበል እኔ እና እሱ ያው አንድ ነበርነ በጣም ወደው ነበር ድመትም እሱም ሁሉ ግዜ እንደዛ ያነ ይሄን የነበር እንመጣውና አካባቢ እንግዲህ 10 አመት ልጅ ለሃን እንደዛ አካባቢ መሰለኝ ያ ውሻ በጣም ወደው ነበር እና ቆመቱ ደግሞ ትንሽ ነው አጭር ነው ደስ ይላል አይተን ቦታ ስለጅ የቤት ውሻ ነው በቃ ያው ውሻ ቤት አይገባም የራሱ ውጭ ቤት ሰርይለታለሽ እዛንም ተስቀምጪው እና ወደዚህ ሀገር ስንመጣ እንደተከተለ ያ ውሻ ግማሽ መንገድ እየጮህ እንደቀረ አሁን ይሄን እኔ ስወጣ ከነሱ ጋር አልወጣሁም አሁን ይሄን እነሱ ነው የነገሩኝ እና
እንዴት እንደተለቀሰ ስሰማ ማለት ነገሩኝ የት ቦታ እንደደረሰ እና እያለቀሰ እየጮህ እንደቀረ ያውሻ የሆነ ቦታ አለ፣ ጎጥ ቦታ ነው፣ ተራራ ድረስ እስከ ስልሽ ከቤቱ ራቅ ብሎ ብዙም ርቋል፣ የክርስቲያኖች ሰፈር አልፎ ነው እንግዲህ ከዛ አካባቢ የዳገቱ ላይ ነው። በቃ ዘን በኋላ አቅምም አልነበረውም ለመከተል መሰለኝ። እና ብዙ እንደተከተላቸው ተመለስ እንኳን ሲሉት ውሻ ይሰማሻል፣ ትነግራለሽ፣ ይቀመጣል። እዛን ራቅ ብሎ ሲያይ ይከተልሻል። ደግሞ ስታዩ ተመለስ ስትዩ ይመለሳል። እንደዛ ነበረ፣ እንደዛ ብሎ እንደነገሩኝ እና እንደቀረ ነበረ ይውሻ። እኔም መለቃል መሰለኝም ነበር፣ አልተነገረኝም፣ አላወቅኩም። ያው እንደ ድሮ ገበያ እንደማሄደው ነው የመሰለኝ። ከሜቶችሽ ሂጂ ነው የተባልኩ፣ አልተነገርኩም የት እንደማሄድ እና በዛ ገበያ ሄድኩኝ። በገበያው አጎቶች ጋርኝ ወደ ሜቶቼ ቤት ሄድኩኝ። ከሳምንት በኋላ ስሰማ የሀገሬ ሰው እንደለቀቀ ማንም እንደሌለ ከሰፈር አባቴም ያው የመጨረሻዎችን ወደ ጎንደር ሸኝቶ ወደ እኛ መጥቶ እኛን ደግሞ ሊወስድ የሜታዬን አባቴ ወላጆች ከነበሩበትም እየተዘጋጁ ነበረ ሊሄዱ። ግማሾች ሄዱ ነበሩ፣ ግማሾች እቃቸውን ያልሸጡም። ሜታዬ በጣም ሸክላ ሻጭ ነበረች፣ ምሰራ ስለነበረች እና የሷ በጣም ወዳጇ ብዙ ነው። ከእሷ ቤት ብዙ ክርስቲያን ይመጣ ነበር። በዚህ ምክንያት እሷ ቀስ እያሉ ሌላ ሌላው ሸክላ ሰራተኛ ነበረች እና የእሷ ዋና ታዋቂ ከዛ ሰፈር ስለነበረች አካባቢውን ቀስ እያረጉ ነው ያወጡትኝ። ቀስ እያረጉ ሲያወጧቸው ከዛ እነሱ ደግሞ ያው እነሱ ተራ ስልሽ ቀስ እያሉ እቃቸውን ሸጡ ምን እያሉ የማስተውሰው እሷ እንደዚህ ሸክላ እየሰራሽ ምትሄድ የት ምትሄድ ማበተሀ እሱ አይሄዱንም ፈላሻ ሁሉ ሲሄድ ይሏት ነበር ወዳጆቿ። አስተሳል ቁጭ ብዬ እሷ ሸክላ እየሰራሽ እየመጡ ውስጥ ለውስጥ ግን ሁሉ ቃ ራሱ ሽጠዋለሽ፣ ሞሰቧን የእንጀራ ሞሰብ ሳይቀርስ እንግዲህ መጨረሻ የምሸጭ እቃ እሱ ነው። የእንጀራ እቃሽን እሱን ሁሉ ብር ያላቸው እሱ እያመጡ እንደሰጡት አንዳንዶች ያውቁ ነበረ፣ ግን የማያውቀው እሷ ግን ሸክላ ይሰራሉ አውቃ ነው ሸክላ ምሰራኝ ነበር ለእነሱ ለመምሰል አለደሜ ማለት ለማሳየት እና ማበት አይሄዱንም እስራኤል ሀገር እንደ ዘመዶቻችሁ እያሉ ይጠይቋቸው ነበር። እና እንደዛ እያለሽ ቀስ እያለሽ አንድ ቀን ሹልክ ብለን ወደ ጎንደር። ቆይ አሁን አንቺ ሲገባሽ ምን ተሰማሽ? ትዝ ይልሻል? እንደ ድንገት ቤቱን ለቀቅ የሆነ ድንጋጤ ነው የሚሰማሽ። ምተጅበትን አታውቂው፣ ህፃን ነሽ። ማ ከዚህ ቦታ እንግዲህ አልመለስም የሚለው ነገር ስሜት ነበረኝ። ሁልጊዜ ሀገሬ ትዝ ይለኝ ነበር፣ ጨዋታው ትዝ ይለኝ ነበር፣ ሰው ትዝ ይለኝ ነበር፣ ልጆች አብረን ስንጫወት ነበረው፣ ጎረቤቱ፣ የቡናው ይሁን ሁሉ ነገር የሆነ አልተሰናበትኩም። አልነገሩኝም በገበያ በዛ እንደዛ ስለሆነ ብዙ ጊዜ ይህ ነገር ከራሴ ነበር። ያው ውሻማ ሁሌ እንግዲህ ውሻው ሰ ሁሉ ነገር በጭንቅላቴ ነበር። የቤቱ ቅርጽ እንዴት እንደነበር፣ ውሻው እንዴት ንሲተኛና ሲርበው እንዴት እንደነበር፣ ያሁላ እንዴት ብለን ስንኖር እንደነበር እንደዛ። ከዛ ሰብ እንግዲህ ገጠር እንዴ ብለሽ አድገሽ ኑራሽ ከተማ ምንም የማታውቂው አገር ግቤት መብራት ሰው ተለምኖ የሚያበራለሽ የከተማ ኑሮ ሁሉን ገዝተሽ ካልገዛሽ ምንም ነገር የለሽ ከቤትሽ። ከኢትዮጵያ ገጠር እያለን ፈጭ ሁሉ ነገር ጎታ አለሽ፣ ጎታው የምትፈልጊውን አይነት እህል ወስደሽ ፍጭት ፍጭት አለሽ፣ ቂጣም ሆነ ፈለግሽ ነገር አዝገሽ ትበያለሽ። ገጠር ከተማ ምንም የለሽም፣ ሁሉ ነገር ተገዝቶ ሁሉ ነገር ሰው በጣም ነው የሚያሾፍብሽ፣ በተለይ የገጠር ሰው ከሆንሽ የማታውቂ የእነሱን አነጋገር ካላወቅሽ ብዙ ነገር ነበር። ያ ሁሉ ሳታስቢው ንጥቅ የነበርሽበትን ሀገር ደስ ብለሽ በደስታ የምትኖርበትን እዛ ከተማ እዛች ቤት ሳንወጣ ሳንል ጎንደር ከወር በላይ ነው የተቀመጥነ።
ሁሉ ጊዜ ጧጧት ይወጣና አውቶቡስ አለ የለም ወደ አዲስ አበባ። ከዛን ይሄ ነገር ሲታወቅ ተዘጋብን። በዛ ምክንያት ያቺን ጊዜ የነበርናት ጊዜ ከብዙ ጊዜ ነው መቆጥራታይ ጎንደር የነበርንባት። በምግብ አይነት በህዝቡ ስታዩ ከባድ ነበረ። ከተማ ገብተሽ እንደምታዩ የሽንት ቤቱ የምኑ የገጠር ሻልሻል ገጠር ውጭ ተያለሽ ምንም ነገር አታይማ። ንጹህ ነው ሁሉም ነገር። ለምን ክምችች የለም አዲስ አበባ ጎንደር። አሁን ሰገራ ምናምን አንድ ላይ ነው ቦታ የለም። ቤቱ ጠባብ ጠባብ ስለሆነ የቤትሽ ጓሮ ማለት ነው አንድ ጓሮ። ይህ ሁሉ ራሱ በጣም ያስጠላ ነበር ምንም ከተማ ቢሆን። እና ገጠር እንደ ገጠር የሚመስል የለም። እና ይህ ነገር እንዴት ሀገርሽን ለቀሽ ትሄጃለሽ? ብዙ የሚያስረዳሽ የለም። ያው እስራኤል ሀገር ነው የምትባየው፣ ኢየሩሳሌም ነው እስራኤል ሳይሆን ኢየሩሳሌም፣ ኢየሩሳሌም ልንሄድ ነው የምትባየው። ግን ይሄ ኢየሩሳሌም ያስጠላሽ አለ ሰሚው ራሱ የምትሄጂበት መንገዱ ግልጽ አይደለም፣ ተዘጋ ይሉሻል። ያችን ነገር ነው የምትሰሚ። ማንንበት ምክንያት መንገዱ ተዘግቶ ኑሯ ትኖሪም ነበር ጎንደር። ከዛን አዲስ አበባ፣ አዲስ አበባ ደግሞ ያው አዲስ አበባ ደግሞ ወደዚህ ለመምጣት ብዙ ጠበቅነ። ያው ቀስያን ሁሉን ተማር ነው ስራ ነገር እስክንገባ ድረስ